ከቅርብ ዓመታት ወዲህ በዓለም ላይ የሚሳለው የአደጋ ድግግሞሽና አስከፊነት በአስደንጋጭ ሁኔታ እየጨመረ መጥቷል። ኢትዮጵያም በመልካ ምድራዊ አቀማመጧና በሌሎች ምክንያቶች ተደጋጋሚ አደጋዎችን እያስተናገደች ትገኛለች። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽንም የአደጋ መከላከል ስራዎችን በማስተባበርና ተጋላጭነትን ለመቀነስ ብሎም የመቋቋም አቅምን ለማሳደግ ያለመ ሀገራዊ ፖሊሲዎችን በመተግበር ረገድ የተለያዩ ስራዎችን ሲሰራ ቆይቷል። ከአስር ዓመታት በፊትም የአደጋ ስጋት ስራ አመራር ብሔራዊ ፖሊሲና ስትራቴጂን ወደ ስራ ማስገባቱ ይታወቃል። ይህ ፖሊሲ የዜጎችን ህይወት ለመታደግና በአደጋ ጊዜና ከአደጋ በኋላ አስፈላጊውን ድጋፍ ለማድረግ ያለመ ነው። ሆኖም በተለያዩ ጊዜያትና ሁኔታዎች የሚስተዋሉ አደጋዎች የሚያስከትሉት ቀውስና ኪሳራ ከፍተኛ በመሆኑና የአደጋ መንስኤዎች ተለዋዋጭ መሆናቸው ለዚህ ተገቢውን ምላሽ ለመስጠት የሚያስችል ፖሊሲ ተሻሽሎ ባለፈው 2016 ዓ.ም ወደ ስራ ገብቷል። መሰል ማዕቀፎች ቢኖሩም ኢትዮጵያ አሁንም በአደጋ ስጋት ቅነሳና አያያዝ ላይ በርካታ ስራዎችን መስራት ይጠበቅባታል። የአየር ንብረት ለውጥ፣ ፈጣን የከተሞች መስፋፋትና ተለዋዋጭ ማህበረ ፖለቲካዊ ጉዳዮች ከጊዜ ወደ ጊዜ ውስብስብ ለሆኑ የአደጋ ስጋቶች እያጋጠሟት ይገኛሉ። በቅርብ ጊዜያትም በተለያዩ ምክንያቶች የደረሱ አደጋዎች በዜጎች ህይወትና በንብረት ላይ ከፍተኛ ጉዳት ማድረሳቸው ይታወቃል። ጤና ይስጥልኝ ክቡራን ተመልካቾች፣ እንደምንቆያችሁን ዳጉ የቀጥታ ስርጭት የውይይት ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ፕሮግራማችን በአደጋ ተጋላጭነትና ስጋት እንዲሁም የመከላከል አቅምና የድህረ አደጋ ምላሽ ጉዳዮች ላይ ትኩረት አድርገን ውይይት ያደረገን ቆይታ እናደርጋለን። እናንተም በዚህ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ011 27 42 35 ላይ እየደወላችሁ መሳተፍ ትችላላችሁ። አብራችሁን ነው ተመልሰናል። ክቡራን ተመልካቾች፣ እዚህ ጉዳይ ላይ እንግዲህ ውይይት ያደረጉ አብረን ቆይታ የሚያደርጉ ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። እንዲሁም አንድ እንግዳ ከባህር ዳር ስቱዲዮ በመስመር ላይ ይገኛሉ። እንግዶችን ለማስተዋወቅ ያክል በቅድሚያ ሶስታችሁም እንኳን ደህና መጣችሁ፣ እንዲሁም ባህር ዳር ስቱዲዮ ያሉት እንግዳችን እንኳን ደህና መጡ ለማለት ወዳለሁ። እንግዶችን ለማስተዋወቅ ያክል ከኔ ቀጥለው የሚገኙት አቶ ታዬ ጌታቸው በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የመሰረታዊ አገልግሎት ሰጪ ተቋማትና መልሶ ማቋቋም መሪ ስራ አስፈጻሚ ናቸው። ቀጥለው የሚገኙት ደግሞ ኮማንደር መስፍን አያሌው የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን የአደጋ ምላሽ ዘርፍ ምክትል ኮሚሽነር ናቸው። እንዲሁም ቀጥለው የሚገኙት ደግሞ ፕሮፌሰር አታላይ አየለ ናቸው። በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴሲሞሎጂ ትምህርት ክፍል ኃላፊ ናቸው። ከዛም ባለፈ ደግሞ በባህር ዳር ስቱዲዮ የሚገኙት እንግዳችን አቶ ብርሃኑ ዘውዱ ናቸው። የአማራ ክልል የእሳትና አደጋ ስራ አመራር ኮሚሽን የቅድመ ማስጠንቀቂያ ዳይሬክቶሬት ዳይሬክተር ናቸው። ሶስታችሁም እዚህ ስቱዲዮ የምትገኙት እንዲሁም ባህር ዳር ስቱዲዮ የሚገኙት እንግዳችንም በድጋሚ እንኳን ደህና መጣችሁ ለማለት ወዳለሁ። መልካም። እንግዲህ መግቢያ ላይ እንዳነሳሁት ዛሬ በተለይ ኢትዮጵያ ያሉባትን የአደጋ ተጋላጭነት መጠን ምን ይመስላል፣ አደጋን ለመከላከል ደግሞ በሀገር አቀፍ ደረጃ በክልሎችም የሚሰሩ ስራዎች ምን ይመስላሉ የሚልና አደጋ ከተከሰተ በኋላ ምላሹ ላይ ምን ያክል ነው እየተሰራ ያለው የሚሉ ጉዳዮችን እያነሳን የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። እንደው እንደ መነሻ እንዲሆነን ከአቶ ታዬ ልጀምርና አሁን በኢትዮጵያ ያለው የአደጋ ተጋላጭነት ሁኔታ ምን ይመስላል? ያው እናንተ በዋናነት ይህን ዘርፍ እንደሚመራ ተቋም ውስጥ እንደሚሰሩ የስራ ኃላፊ ጥናቶችም ምልከታዎችም ይኖራችኋል ብዬ ስለማስብ እንጠቀል ካለው ነገር እንነሳ። የሀገሪቱ የአደጋ ተጋላጭነት ሁኔታ ምን ይመስላል ከሚለው። በጣም ጥሩ አመሰግናለሁ። እንግዲህ በሀገራችን ያሉ አደጋዎችን ለመከታተል በመስሪያ ቤታችን ያሉ የተለያዩ ዲፓርትመንቶች መረጃዎችን በማሰባሰብ ለአደጋ ተጋላጭ የሆኑ ህብረተሰቦችን ህይወት የመታደግ ስራ ነው የሚሰራው። ይህንን መረጃ የምናሰባስብበት መንገዶችም በቅድመ ማስጠንቀቂያ መረጃ ዙሪያ መረጃዎችን ከተለያዩ ክፍሎች ዌዘር ሁኔታውን ወይም ደግሞ የአየር ሁኔታውን፣ የእርሻ ስራውን፣ የእንስሳት ሁኔታውን፣ የገበያ ሁኔታውን፣ የውሃውን፣ የትምህርቱን፣ የጤናውን በተመለከተ መረጃዎች በየጊዜው ይሰበሰባሉ። እለት ተእለት የሚሰበስቡ ባለሙያዎችም አሉ። ይህንን ከተሰበሰበ በኋላ በየጊዜው ደግሞ ይህን ለህብረተሰቡ ተደራሽ ለማድረግ በሳምንትም በወርም በ15 ቀንም መረጃዎችን ተደራሽ እናደርጋለን። ይህን መረጃ ስናደርግ እንዲሁ ዝም ብሎ አደጋ ስጋት ብቻ ሳይሆን
ከኢትዮጵያ ሜትሮሎጂ ወይም ደግሞ አገልግሎት በየሁለት ቀኑ በየ15 ቀኑ የሚመጡ የትንበያ መረጃዎችም አሉ። እነዚህን ታሳቢ በማድረግ ወገኖች ከመጎዳታቸው በፊት ለህብረተሰቡ ተደራሽ የምናደርግበት ሂደት ነው ያለው። እንደ ተጋላጭነት በአገር አቀፍ ደረጃ እንግዲህ አሁን ተፈጥሮ አደጋዎች አሉ። የተለያየ አደጋዎች ሊያስከትሉ በሰው ህይወት ላይ በንብረት ላይ አደጋ ሊያስከትሉ የሚችሉ ሁኔታዎች ሊፈጠሩ ይችላሉ በተፈጥሮ። ከዛም ባለፈ ደግሞ በሰዎች ስለተም የሚፈጠሩ አደጋዎች ኖራሉና እንደ ኢትዮጵያ እናንተ ባደረጋችሁት ዳሰሳም ሊሆን ይችላል ያለው የተጋላጭነት መጠን ለተፈጥሮም ለሌሎች አደጋዎች ምን ይመስላል? እንደው ምናልባት ከሌሎች ሀገራት ጋርም አነጻጽሩ ሊያነሱልኝ ይችላሉ? እንግዲህ መረጃዎችን በመናሰባሰብበት ጊዜ በአመት ሁለት ጊዜ በልግና መህር ጥናት የሚደረግበት ሁኔታ አለ። ይሄ መረጃ የሚሰበሰበው ከአጋር አካላት ከላይን ወይም ደግሞ ቀጥተኛ ከሆኑ መስሪያ ቤት አመራሮች ወይም አባላት ጋር በመሆን የሚሰበሰብ ነው። ይሄ ከተሰበሰበ በኋላ ለአደጋ ሊጋለጡ ይችላሉ የሚባሉ የህብረተሰብ ክፍሎች ተለይተው ለይታ ይደረግላቸዋል። እነዛ ደግሞ በደረጃ ይቀመጣሉ። ሆትስፖት ክላሲፊኬሽን እንለዋለንኛ። አንደኛ ፕራዮሪቲ 1 ፕራዮሪቲ 2 ፕራዮሪቲ 3 ብለን አይደንቲፋይ አርገን እናስቀምጣቸዋለን። ይሄን ተጋላጭ የሚሆኑትን ህብረተሰብ ደግሞ ካጠናን በኋላ ምንድነው የምናደርገው? በአለርት መልክ በአስቸኳይ ህብረተሰቡ እንዳይጎዳ እታች ቦታው ድረስ መረጃውን በተለያዩ ሚዲያዎችም በኢሜይልም በአካልም በስልክም የማድረስ ስራ እንሰራለን። ስለዚህ ተጋላጭ የሚሆኑ ቦታዎች ተለይተው ይቀመጣሉ በጊዜው ማለት ነው። ከዚህ በኋላ አደጋው እንዳይደርስባቸው ደግሞ እነዚህ ሰዎች በሪስክ የሚሆን ላይ ወይም ደግሞ በአደጋው ላይ ጉዳት ሊደርስባቸው ይችላሉ የሚባሉት በአዚ ይለያሉ። እነዛን ቀድሞ እንዲወጡ ይደረጋል። ከዛ ከአካባቢው እንዲርቁ ይደረጋል። ሌላው ደግሞ በቦታው ላይ ስጋቱ ብቻ ይኖራል የተባሉት ደግሞ በጥንቃቄ ትኩረት አድርገው ቦታው ላይ እንዲጠብቁ የሚደረግበት አግባብ ነው ያለው። መልካም እሺ፣ መልሳለሁ። ወደ ኮማንደር ልምጣ። እንግዲህ አዲስ አበባ የኢትዮጵያ መዲና ነች፣ የፖለቲካው የኢኮኖሚው ማዕከል ነች ኢትዮጵያ። ከዛም ባለፈ بنመለከት የአፍሪካም የዓለምም የዲፕሎማሲ ማዕከላት ከሚባሉ ከተሞች ውስጥ አንዷ ነች አዲስ አበባና ስለዚህ የበለጠ ትኩረት የምትሻ ከተማ ነች በያስባለውና ከዛ አንጻር እንደው በአዲስ አበባ ከተማ ያለው የአደጋ ተጋላጭነት ስጋት ምን ያክል ነው? እንደ ከተማ ምናልባት በአደጋ ደረጃ የተለዩ ደግሞ ተደጋጋሚ ከተማዋን የሚያጋጥሟት የአደጋ አይነቶችስ ምንድናቸው የሚሉትን እናንሳስ። ተንጥሩሻም ሰግራለሁ። እንግዲህ እንደ ሳትና አደጋ ስጋት ስራ አመራር ኮሚሽን በኮሚሽን ደረጃ ይሄን አደጋ በከተማችን ብቻም አይደለም እንዳጠቃላይ በሀገር ደረጃ የሚያጋጥሙ የአደጋ ክስተቶችን በተመለከተ የኛ ኮሚሽን መስሪያ ቤት የተለያዩ ዲፓርትመንት በምክትል ኮሚሽነር የሚመሩ ዘርፎች አሉ። አንዱ የአደጋ ስጋት ጥናትና ምርምር፣ ቀድሞ አደጋ የት ይደርሳል፣ ምን አይነት አደጋ ይከሰታል። ሶ እነዚህን አደጋ ተመስርተን ደግሞ ህዝቡ ማግኘት የሚገባው የግንዛቤ የንቃተ ህሊና የማዳበር ስራዎችን የሚሰራ ራሱን የቻለ ክፍል አለ ማለት ነው። ይሄን በአንድ ምክትል ኮሚሽነር የሚመራበት አግባብ ነው ያለው። ሁለተኛው ደግሞ ኢንጌጅ እነዚህን ስራዎች ከሰራን በኋላ ደግሞ አልፎ የሚመጣ አደጋ ቢያጋጥም የመጣው አደጋ ተጨማሪ በሰው ህይወትና ንብረት ላይ ጉዳት ሳይደርስ የሚቆጣጠር የአደጋ ምላሽ ዘርፍ አለ በምክትል ኮሚሽነር ይሄ ክፍል በአጋጣሚ ያው በኔ የሚመራ ማለት ነው። ቀጥሎ ደግሞ እነዚህ ሰዎች ጉዳት የደረሰባቸው ሰዎች እንዴት ሪሃቢሊቴት ማድረግ ይችላሉ፣ የአስቸኳይ ጊዜ እርዳታና መልሶ ማቋቋም ራሱን የቻለ ደግሞ በምክትል ኮሚሽነር ዘርፍ የሚመራ ለማለት ነው። ሶ እንግዲህ እንዳጠቃላይ ይሄን ዲፓርትመንት ይዘን በስራችን በከተማችን ብሎም በአጎራባች ኢቨን በክልሎችም ጭምር የሚያጋጥሙ ሰው ሰራሽና የተፈጥሮ አደጋዎችን በሚደርሰን ጥሪ መሰረት ፈጥነን ቦታው ላይ በመድረስ አደጋውን ሚኒማይዝ የመቀነስ እንዳይሰፋ ተጨማሪ ጉዳትም እንዳያስከትል የምንሰራቸው ስራዎች አሉ። እንግዲህ እኛ ባለን አጠቃላይ አሁን አዲስ አበባችን እንደተባለው ትልቅ ከተማ ነች። ብዙ የዓለም ዲፕሎማት እንደተባለው በርካታ የዓለም ተቋም ተቀማጭ የሆነች መስሪያ ቤት ወይም ደግሞ ከተማ ቀደም ብለን ከአዲስ አበባ ማለት ከኮተቤ ዩኒቨርሲቲ ኮሌጅ እኛ አንድ ጥናት አድርገናል። አዲስ አበባችን በምን አይነት አደጋ ተጋላጭ ነች? ሶ ይሄን አደጋ መሰረት አድርገን መስራት የሚገባን ተግባር ምንድነው ብለን ከዚህ በፊትም በቅርብ ጊዜ ያስጠናነው ጥናት አለ። እንግዲህ በጥናቱ እንደሚያመለክተው በ10 የአደጋ አይነቶች ፕራዮሪቲ ተሰጥቶ አዲስ አበባችን ለነዚህ አደጋ ተጋላጭ የሆነችበት ደረጃ ነው ያለው። እንግዲህ በቁጥር 1 የምናስቀምጠው የእሳት አደጋ ነው። ከዛ ያለ የትራንስፖርት የጎርፍ ያለ እስከ 10 የተለያዩ አደጋ ዝርዝሮችን አጥንተን ያንን መሰረት አድርገን
የህዝቡን የግንዛቤ መፍጠር በተለያዩ አማራጮች በመጠቀም ህዝባችን ይሄን አደጋ እንዴት መከላከል አለበት ብቻውን ኮሚሽኑ የሚያመጣው የለም ሌሎች መሰል ሴክተር መስሪያ ቤቶች ጋር ከህዝቡ ጋር ተቀናይተን ራሱን ከአደጋ የመከላከል አቅሙን እንዲያዳብር የምንሰራቸውን ስራዎች ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። እንደው ምናልባት አሁን ወደ 10 ያክል የአደጋ አይነቶች እንደተለዩ አንስተዋልና ይበልጥ እንደው ከተማዋ ተጋላጭ ሆነችበት የአደጋ አይነት ምንድነው? እንደው በድግግሞሽም እንደው ከተማዋ ላይ የሚስተዋለው አሁን በዋናነት እኛ በጥናታችንም አሁን ባለን ከረንት ልጃችን ላይ ባለው መረጃ የሚያሳየው ቁጥር 1 ምናስቀምጠው የእሳት አደጋ ነው። ከዛ ቀጥሎ የትራንስፖርት የጎርፍ አደጋ ያለ የመሬት መንሸራተት ኤሌክትሪክ አደጋዎች የተላሉ ወረርሽኝ በሽታ የአካባቢ ብክለት የህንፃ መደርመስ የኬሚካል አደጋዎችና የጨረር አደጋዎች ብለን በደም ፕራዮሪቲ ሰጥተን እነዚህን በአስቀመጥነው ደረጃ ልክ ደግሞ እዚህ አካባቢ ላይ የህዝቡን ግንዛቤ ራሱን የመከላከል አቅም እንዲጨምር በርካታ ስራዎች እየተሰራ ያለበት ሁኔታ ነው ያለው። መልካም ፕሮፌሰር ወደ እርስዎ መጣለሁ። አንዴ ባህር ዳር ስቱዲዮ ያሉትን እንግዳ አግኝተን እንመለሳለን። አቶ ብርሃኑ እንግዲህ እስኪ በተለይ በአማራ ክልል ያለው የአደጋ ተጋላጭነት ሁኔታ ምን ይመስላል? እንግዲህ በተለያዩ የኢትዮጵያ አካባቢዎች እንደምናስተውለው የተለያዩ ተፈጥሯዊም እንዲሁም ደግሞ በሰዎች ምክንያትም የሚደርሱ አደጋዎች ይከሰታሉና አማራ ክልል ላይ ያለው የአደጋ ተጋላጭነትና የስጋት መጠኑ ምን ይመስላል? እሱን ያንሱልን እስቲ። ኦኬ፣ አመሰግናለሁ። በመጀመሪያ እንግዲህ እንደ አማራ ክልል ብቻ ሳይሆን እንደ ተቋማችን የአደጋ መከላከልና ምግብ ዋስትና ነው በእኛ ዘንድ አጠራሩና ከዚህ አንጻር የተሰጠነ ተልእኮ የአደጋ ስጋትን መቀነስና አደጋዎች በሚደርሱበት ጊዜ ደግሞ የከፋ ጉዳት እንዳይደርስ እሱን መከላከል ነው። የተለያዩ ስራዎችን በመስራትና ከዚህ ጋር ተያይዞ እንግዲህ የእኛ ክልል ከአደጋ ተጋላጭነት አንጻር በክልላችን የተለያዩ አደጋዎች ነው ስጋት ያለበትኝ። የመጀመሪያው የክልላችን የአደጋ ስጋት እንደሚታወቀው ያው የክልሉ በአብዛኛው የገጠርና የኑሮ መሰረቱን በግብርና ላይ የተመሰረተ ከመሆኑ ጋር ተያይዞ እና ከክላይሜት ቼንጅ ወይም ከአየር ንብረት ለውጥ ጋር ተያይዞ የሚመጡ አደጋዎች ናቸው። በተለይ ደግሞ ድርቅ የሚባለው በ9 ዞኖች ላይ በየጊዜው እየደረሰ የሚያደርሰው አደጋ ማለት ነው። ሌላው ሁለተኛው የአደጋ ስጋታችን ጎርፍና በተወሰኑ አካባቢዎች ደግሞ የመሬት መንሸራተት አደጋዎች አሉብና እነሱ ጋር የተያያዙም ወደ 33 ወረዳዎች የሚሆኑ በጥናት የተለዩ አሉ። እነዚህ የአደጋ ስጋት ያለባቸው አካባቢዎች ተብለው ማለት ነው። ከዛ ውጭ አሁን በቅርቡ ደግሞ በስፋት የማህበረሰባችንን ክፍል እየጎዳ ያለው ከግጭቶች ጋር ተያይዞ እየተከሰቱ ያሉ የመፈናቀልና የኑሮ መሰረታቸው መዛባት፣ ማህበራዊ ህይወታቸው መዛባት እዚህ ጋር ተያይዞ የህይወት መጥፋት ጋር የተያያዙ ችግሮችም አሉ። ሌሎቹ ደግሞ ከሰው ህይወት ጋር በተያያዘ የሰው በሽታ እንደ ኮሌራ በተለያዩ አካባቢዎች የሚፈነዱ እንደ ኮሌራ፣ ወባ እንደዚህ ያሉና ተዛማጅ የሆኑ የአደጋ ስጋቶች አሉብንና እነዚህን የአደጋ ስጋቶች ታሳቢ አድርገን የተለያዩ ስራዎችን ነው እየሰራን ያለ ነውና ከዚህ ጋር የተያያዙ የመረጃ ጋር የተያያዙ የምላሽ ጋር የተያያዙ እነዚህን የመሳሰሉ ስራዎችን ነው እየሰራን ያለ ነው። ይህንን ከመስራት አኳያ የአደጋ ስጋቶችን ከመቀነስ አኳያ የምንሰራቸው ስራዎች አሉ። ምናልባት በኋላ የምንመጣባቸው ከሆነ ያንን ልንዘረዝራቸው እንችላለን። መልካም፣ እንመለሳለን። አቶ ብርሃኑ ወደ እርሶ እንመለሳለን። ፕሮፌሰር ወደ እርሶ ልምጣ። እርሶ እንደሚመሩት ተቋምም በተለይ ከዚህ ከጂኦፊዚክስ እና ህዋ ሳይንስ ኢንስቲትዩት ወይም ደግሞ ተቋም ጋር ተያይዞ በተለያዩ ጥናቶችን ታደርጋላችሁ። በሀገሪቱ በተለይ ከዚህ ከተፈጥሮ አደጋ ጋር ተያይዞ በተለይ ከርዕደ መሬት መንሸራተት ጋር የተመሳሰሉ ጥናቶችን ታደርጋላችሁ እና እንደው ኢትዮጵያ በዚህ በተፈጥሮ አደጋዎች ተጋላጭነቷ ምን ያክል ነው? በተለይ ደግሞ ከዚህ ርዕደ መሬት የመሬት መንቀጥቀጥ የምንላቸው ደግሞ በቅርብ ጊዜያት እየተከሰቱ የሚገኙ የመሬት መንሸራተትም እንዲሁ እናስታውሳለን። የቅርብ ጊዜ ትውስታ ነው አደለ? እንዲሁ በደቡብ አካባቢ በጎፋ አካባቢ የተከሰተውን በጣም አሳዛኝ ክስተትም ማስታወስ እንችላለን እና በመሰል አደጋዎች የመጠቃቷ ወይም ስጋቱ ተጋላጭነቱ ምን ያክል ነው እንደ ሀገር ኢትዮጵያ? በመጀመሪያ በዚህ ፕሮግራም ይህንን
ውይይት እንዳደርግ ስለተጋበዝኩ በጣም አመሰግናለሁ። የኛ ተቋም እንግዲህ የመሬት መንቀጥቀጥ መረጃዎችን መሰብሰብ የጀመረው በ1950 51 አካባቢ እንደዚያ በእኛ አቆጣጠር ማለት ነው። ከዚያን ጊዜ ጀምሮ መሬት መንቀጥቀጥን መመዝገብ የሚያስችል መሳሪያ ተተክሎ ለብዙ ዘመናት እንግዲህ ሰነድ እየሰነድን እየሰበሰብን እንገኛለን ማለት ነው። ይሄ ማለት ግን መሳሪያ ከመቀመጡ በፊት በኢትዮጵያ ውስጥ የመረጃ መመዝገብ ከመጀመሩ በፊት በሌሎች ሀገሮች ከመቶ ዓመት ያላነሰ በሌሎች ሀገሮች በተቀመጠ መሳሪያ በተለይ ትልልቅ የነበሩት የመሬት መንቀጥቀጦች ኢትዮጵያንና የሌሎችንም ሀገሮች ያጎራባች ሀገሮች በእኛ አፍሪካ ውስጥ ያሉትን ማለት ነው ትልልቅ የመሬት መንቀጥቀጦችን የሚመዘገቡ የነበረው በሌላ ሀገር በአውሮፓ በሰለጠኑ ሀገሮች ተቀምጦ በነበረ መሳሪያ ነው። እና ወደ ምክንያቱ ስንመጣ እንግዲህ ዋናው ገዢ የሆነው የኢትዮጵያ የመሬት መንቀጥቀጥ ተጋላጭነት የመሬት አቀማመጣችን ነው። እንደምናውቀው የምዕራቡና የምስራቁ ፕላቶ ተራራ የምንለው አለ። በመሀል ያው የስምጥ ሸለቆ አቋርጦ ይሄዳል። ይህ የስምጥ ሸለቆ ደግሞ ከቀይ ባህርና ከኤደን ባህረ ሰላጤ ይጀምርና አፈርን እያካለለ የምስራቅ አፍሪካ ስምጥ ሸለቆ አፈር ስለሚገናኝ ያው ለተደጋጋሚ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ በተለያየ ጊዜ የመከሰት እድል ስላለው ተጋላጭነታችን ከፍ ያለ ነው። ግን እንደ ሀገር ለመጀመሪያ ጊዜ ኢትዮጵያ ለመሬት መንቀጥቀጥ ተጋላጩና በሀገር ደረጃ እንደ ታወጀ ወይም ታወቀ ተብሎ የሚባለው በ1961 ዓ ም የሰርዶ ከተማ በዚያ በቅርብ ተፈጥሮ በነበረ የመሬት መንቀጥቀጥ ከተማዋ እንዳለ ወድማ ስለነበረ በዚያን ጊዜ የከተማ ልማት ሚኒስቴር ይመስሉኛል ሀይሉ ይመኑ በእሳቸው ጊዜ ነው እንደ ሀገር ለመሬት መንቀጥቀጥ አደጋ ተጋላጭ መሆኗ ኢትዮጵያ የታወቀው ማለት ነው። እና ቅድም ከጠቀስኩት ጊዜ ጀምሮ በዚያን ጊዜ አንድ ጣቢያ ብቻ ነበር የነበረን። ለብዙ ጊዜ የእኛን አካባቢ ብቻ ሳይሆን ከሌላ ዓለም የሚመጣውንም የመሬት መንቀጥቀጥ መሳሪያችን የመመዝገብ አቅም ነበረው። እንደ አሁኑ ዲጂታል ዘመን አልነበረም በዚያን ጊዜ እና እስካሁን ድረስ ቀጥለናል ማለት ነው። አሁን በዲጂታል አንድም ሳይሆን ብዙ ጣቢያዎችን አስቀምጠን ላይቭ እየገባ መረጃው ያው አካባቢያችን የአፍሪካን ቀንድ የሞኒተር እያደረግን እንገኛለን ማለት ነው። ወደ መሬት መንሸራተቱ ስመጣ ከግንኙነት ከመሬት መንቀጥቀጥ ጋር አሰች የለውም። በተለይ ከሌሎች ዲሲፕሊኖች ጋር በተለይ ከእርሻ የእጽዋት መራቆት አፈር መንሸራተት ማለት የዚህ የአፈርና ውሃ ጥበቃ ጋር የተገናኘ ነው። በብዛት የስነ ምህዳር ጥበቃ ጋር የተገናኘ ነው እና ምንድን ነው እሱ አሁን እየጨመረ የመጣው ከቅርብ ጊዜ ወደዚህ በተለይ መታረስ የሌለባቸው ማለት ይሄ ሙያ አይደለም ግን ባለኝ ግንዛቤ ምንድን ነው መታረስ የሌለባቸው ቦታዎች እየታረሱ የደን መራቆት እየመጣ እየተፈጠረ ሲሄድ ያው የህዝብ ቁጥር እየጨመረ ሲሄድ ማለት ነው እና ወደ ከርሰ ምድር መስረግ የነበረበት ውሃ በእጽዋትና በሳር በአትክልት መስረግ የነበረበት ውሃ ራኖፍ የሆነ በላዩ ሲሄድ በተፈጥሮ ያሉ የውሃ በርሜሎችን መሙላት ሳይችል ሲቀር ያ ክፍተት እየፈጠረ እየተበረገሰ ዝናብ በሚዘንብበት ጊዜ እሱ እየተሸረሸረ በቃ የመሬት መናድ አንዱ ዋናው መንስኤው የሚባለው ይሄ ነው። የእኛም የቴክቶኒክ ፎርስም አስተዋጽኦ ያደርጋል። ግን ዋናው ገዡ ይህ ከአካባቢ ጥበቃና መታረስ የሌለበት ቦታ እየታረሰ የህዝብ መጨመር እንደዚህ አይነት ጋር የተያያዘ ነገር ነው። እንደው ይበልጥ ለዚህ በተለይ ከመሬት መንቀጥቀጥ ወይም ደግሞ ከርዕደ መሬት ጋር የተገናኙ አደጋዎች ይበልጥ ተጋላጭ የሆኑ አካባቢዎች አሉ እንደ የተለዩ በሀገሪቱ? አዎ፣ ብዙ ከተሞቻችን አዲስ አበባን ጨምሮ እንግዲህ በቀላል አገላለጽ ከዚህ ከእንጦጦ ተራራ ወረድ ስንል እኮ የስምጥ ሸለቆ ነው የሚጀምረው። አዲስ አበባ እኮ የስምጥ ሸለቆ ኮርቻ ላይ ነው የምትገኘው አዲስ አበባ ማለት ነው። ስለዚህ አብዛኛዎቹ ከተሞች ወደ ላይ ከሰሜን ብንጀምር ከሰመራ ከመቀሌ ጀምረን ወልዲያን እያካተትን በሙሉ እነ ድሬዳዋን ሁሉ ወደ ታች ስንወርድ እነ ሀዋሳ አርባ ምንጭ እያለ ይሄዳል ማለት ነው እና አዳማ እና በሙሉ በአንድም ሆነ በሌላ መንገድ አብዛኛዎቹ ከተሞቻችን ወይ ስምጥ ሸለቆ ውስጥ ናቸው ያሉት ወይ ከስምጥ ሸለቆ ዳርቻ ላይ ነው ያሉት ማለት ነው። እና ብዙ ከተሞቻችን ለዚህ አይነት አደጋ ተጋላጭ ናቸው። መልካም፣ እንመለሳለን። ፕሮፌሰር መስመር ላይ ደዋይ እንዳለ የተነገረኝ ነው። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ አዘጋጆች።
አብሮ ይስጥልን ማንንም በልኬት ነው የሚደውሉት ወንድም ተካ ሽፈራው ባላለው ከአምቦ ነው ماشي ወንድም ተካ እስኪ በዛሬው ጉዳይ ላይ ሐሳብ አስተያየት ጥያቄ ካሉት መከተል ይችላሉ በቅድሚያ የህዝቡን ማህበራዊ ችግር በዚሁ ፕሮግራማችሁ ያመጣችሁ የተዋያችሁ ችግር ለመፍታት የምትሞክሩት ጥረት ከፍተኛ ስለሆነ በጣም ላመሰግን ይገባል ይሄን ካልኩ በኋላ እንደሚታወቀው አደጋ በሰው ሰራሽም ይሁን በተፈጥሮ ጉዳይ ይመጣል ይሄ በአለም ላይ ብዙ ክስተት ነው ከብዙ ሚሊዮን አመት ጀምሮ ያለ ክስተት ነው ነገር ግን ህዝቦች ንቃት ኖሯቸው ኢኮኖሚ መድበው በስርዓት ዝግጅት አድርገው ለሚመጣ አደጋ መቀነስ ይችላሉ ከተፈጸመም በኋላ ደግሞ በፍጥነት ከዚያ ችግር የሚወጡበት መንገድ ያዘጋጃሉ ሀገሮች ኢትዮጵያም ውስጥ ይህ አይነት ጥረት እንዳለ ይስተማኛል ነገር ግን እኔ አሁን ጥያቄ ልጠይቅ ባለሙያዎቹን የምፈልገው አንድ ችግር ከተከሰተ በኋላ ከመሯሯጥ ይልቅ ቀድሞ ግን ጥንቃቄ ተደርጎ ኢኮኖሚ ተመድቦ እነዚህ አስጊ ነገሮችን ማስወገድ ቢቻል ብዙ ጥቅም እንዳለው ይስተማኛል። ኢትዮጵያ ውስጥ ለምሳሌ አንዳንድ ክስተቶች ልትቀስላችሁ አሁን ለምሳሌ በአዋሽ ተፋሰስ ላይ ብዙ የጎርፍ አደጋዎች በየአመቱ ይደርሳሉ። በኦሞም ተፋሰስ ላይ እንደዚሁ ጣና አካባቢም በየአመቱ ገበሬዎች ተጥለቅልቀው ብዙ ችግር ላይ ሲወድቁ እናያለን። ይሄ ችግር ኦልሬዲ የታወቀ ነው። ጋምቤላም አካባቢ አይነት ችግር አለ። እና ችግሩ መኖሩ ከታወቀ ቀድሞ ከዚያ ችግር ለመውጣት ማስጠንቀቂያ ችግሩ ሲመጣ ከመስጠት ይልቅ ያንን ነገር በሂደት በስራ ማስወገድ አይቻልም ወይ? እዚህ ላይ ከፍተኛ ጥረት ሲደረግ አይታይም? በመሬት መንቀጥቀጥም በኩል በእርግጥ አሁን ቅድመ ሁኔታ እየተነገረን ነው። በጣም እናመሰግናለን የሚመለከተውን ክፍል። ግን አሁን የኔ ዋና ጥያቄ ምንድነው? በሚታወቁ ክስተቶች ላይ ቅድመ ጥንቃቄ ተደርጎ ህዝቦች ከዚያ ችግር ከዚያ አካባቢ ቢወገዱበትን የሚርበትን መንገድ መፍጠር አይቻልም ወይ? ይሄንን ማድረግ ያልተቻለው ለምንድን ነው? እና ከችግር ብዙ መውጣት ህዝቡ ስለሚኖርበት ቀድሞ መስራት ያልተቻለው ለምንድን ነው በሚለው ላይ አስተያየት እንዲሰጡበት ነው። አመሰግናለሁ። በጣም እናመሰግናለን እንደዋያችን ጥሩ ሐሳብ ነው ያነሱት። መልካም ቀን ይሁንልዎት። ሰላም ዋሉልኝ። እሺ ወደ አቶ ታዬ እመጣለሁ። በተለይ አሁን ደዋያችን ያነሱትንም ሐሳብ ማንሳት እንችላለን። እዚህ ቅድመ መከላከል ላይ በርግጥ እንደሚታወቀው አዲስ የተሻሻለው 2016 ባለፈው አመት ወደ ስራ የገባው የአደጋ ስጋት ስራ አመራር ፖሊሲም በተለይ ቅድመ መከላከል ላይ ትኩረት እንደሚሰጥ ፖሊሲው ላይ በግልጽ ተቀምጧልና አሁን ደዋያችንም እንዳነሱት በርካታ ቦታዎች ለምሳሌ ለአደጋ ተጋላጭ የሆኑ ቦታዎች ተለይተው የሚታወቁ አሉ። በየአመቱ ጎርፍም ሌሎች አደጋዎችም ይደርሱባቸው አካባቢዎች አሉና እነዛ አካባቢ አደጋ እንደሚደርስባቸው እየታወቁ አመት በመጣ ቁጥር ለምሳሌ ክረምት በመጣ ቁጥር በጎርፍ የሚጠቁ አካባቢዎች አሉና ቅድመ መከላከል ላይ ምን ያክል ትሰራላችሁ? ቅድመ መከላከሉስ ምን ያክል ውጤት እያመጣ ነው የሚለውን እናንሳስቲ። አመሰግናለሁ ወንድም ተካ ለጠየቁት ጥያቄ። እንግዲህ ችግር ከመፈጠሩ በፊት እነዚህ አስጊ ነገሮችን መታደግ አይቻልም ወይ ነው ያሉት። መስሪያ ቤታችን ካለው ተልእኮ አንጻር ቅድመ አደጋ በአደጋ ጊዜና ድህረ አደጋ በሚል በሶስት ተከፍሎ ነው ስራዎች የሚሰሩት። ይሄንን መረጃ ይሄንን በተመለከተ ቅድመ አደጋን በተመለከተ በአሁን በፖሊሲያችንም የተቀመጠው አሁን ወንድማችን እንደጠየቁት በተለይ አዋሽ፣ ኦሞ፣ ጣና፣ ጋምቤላ የመሳሰሉት ቦታዎች ላይ በጎርፉል ጊዜ ይጠቃሉ። እነዚህ ከመጠቃታቸው በፊት ለምንድን ነው ቀደም ብሎ እርምጃ ማይወሰደው ነው? ያስ ትክክል ነው ጥያቄው፣ ተገቢም ነው። ነገር ግን መስሪያ ቤታችን ካለው ተልእኮ አንጻር እነዚህ ነገሮች ከመከሰታቸው በፊት የጎርፍ ግብረ ኃይል የሚባል አለ። እንደዚሁም ደግሞ አለርት እንለቃለን። አለርት ማለት ቅድመ ጥንቃቄ ተጋላጭ ሊሆኑ የሚችሉ ቦታዎች ተለይተው አይደንቲፋይ ተደርገው ይወጡና እዚህ ቦታዎች ላይ እንዲህ አይነት ጥቃት እንዲህ አይነት ጉዳት ሊደርስ ስለሚችል ህብረተሰቡን እንዲጠነቀቅ ይደረግ፣ ባለውም ተዳፋት ቦታ ያሉ ሰዎችም ከዛ ቦታ ላይ እንዲወጡ ይደረግ የሚል መመሪያ ይተላለፋል። በተለያዩ ሚዲያዎች በዌብሳይትም በኢሜይልም በሬዲዮም በተለያዩ በክልል ሬዲዮም ጭምር ለክልሎችም ጭምር እናስተላልፋለን። ይሄ ከተላለፈ በኋላ መረጃዎች አሁን አንዳንድ ክልሎች ይሄንን መረጃ ተቀብለው ስራ ላይ ያዋሉ ያሉ አሉ። ለምሳሌ እንደ ድሮ አዋሽ እያጥለቀለቀ ሰዎችን የሚያፈናቀልበት ሁኔታ አይደለም። ቅድመ ጥንቃቄው ቀደም ብሎ ስለተሰራ ማለት ነው። ቅድመ ሰውን ማውጣት ብቻ ሳይሆን ጎርፉ ሰብሮ የሚወጣበትን ቦታ ወይም ደግሞ ወንዙ ሰብሮ የሚወጣበትን ቦታ
مدفنم اركن مسراتم يتلايو نغروچن مادرغم عندو يبرتسو سران ايه انقدي ميسراو ككللو كورداو كفيدرال غار بمونو انزي يسرالو ممرياوم دومو ايه هبرتسو ني ماوطاتو نيتام اباكيت مادرغو نيتام بغلص لتاچ لالو هبرتسو كفل يتلالفال አንዳንድ ጊዜ እንደዚህ አይነት ችግሮች ሊከሰቱ የሚችሉት ይሄን አይነት መመሪያ ይሄን ያህል ውጡ ወይም ደግሞ አለርቱ ከተላለፈ በኋላ ያንን ተቀብሎ ተግባር አለማድረግ ሁኔታ ይታያል። ይሄ ውሃ ይሄ ጎርፍ ተድሮም ይመጣል ይሄዳል ብሎ የመናቅ ወይም ደግሞ ቀላል ነው ችግር የለም እንደ ችግሩ እናልፈዋለን ወተን ሌላ ቦታ እንቀመጥም የሚል አንዳንድ ቦታዎች ላይ የሚደረጉ አልፎ አልፎ ነው ሁሉም ጋር አይደለም ምናልባት እዚህ ጋር ዶታይ እናንተ መረጃ ሰጣችሁ እዚህ አካባቢ ላይ እንደዚህ አይነት አደጋ አለ ስጋት አለ ብላችሁ መረጃ ሰጣላችሁ መረጃ ከመስጠት ባለፈ ግን ያ የሰጣችሁት መረጃ መሰረት አድርጎ ማህበረሰቡ ተፈጻሚ አድርጎ ምናልባት ከአደጋ ቀጠና ራሱን እንዲያርቅም ከማድረግ አንፃር ተፈጻሚ እንዲሆን የማስገደድ ወይም ደግሞ እዛ ላይ መስራት ስራ ላይ ምን ያክል ለመሰሩት መረጃው መስጠት ብቻውን በቂ ስለማይሆን ጥሩ ነው መረጃው መስጠት ብቻ አይደለም በቦታው ላይ ባለሙያ ሚላካል ይሄ መረጃ ደርሷል ወይ ህብረተሰቡ እንዲወጣ ተደርጓል ወይ የሚለው ነገር ይደረጋል ታች ድረስ ይሄ ሁሉ ተደርጎ የሚወጡ ሰዎች አሉ ህብረተሰብ ክፍል አለ ይሄ ሁሉ ተደርጎ ደግሞ አይሆንም አንወጣም ምንም ችግር የለውም የሚል ደግሞ ህብረተሰብ ክፍል አለ በዚህን ጊዜ ያ ህብረተሰብ ይጎዳል ይሄ ነው እንግዲህ አንተ እንደምታደርጉት እናንተ ለምሳሌ እናንተ መረጃ ሰጣችሁ ይሄ አደጋ ቀጠና ነው እንደዚህ አደጋ ሊከሰት ይችላል ከዚህ አካባቢ ራቁ ብላችሁ ማህበረሰቡ ከዛ አካባቢ ባይንቀሳቀስ ለምሄድ ፍቃደኛ ባይሆን ምክንያቱም የእያንዳንዱ ማህበረሰብ የግንዛቤ መጠንም ስለሚለያይ በተለያየ መልኩ ሊረዱ ስለሚችሉ እነሱን አሳምኖ ከያካባቢው አስተዳደር ጋር አብሮ በቅንጅት ሰርቶ ሰዎችን ከዛ አካባቢ ማራቅ ኃላፊነት እንደ ተቋም እናንተ ይመስለኛልና እዛ ላይ ምን ያክል ለምሰሩት እንደው እነሱም ቢስላሉ መረጃ ሰጣችሁ ነው መተውት ወይስ አይደለም ሌሎች መንገዶች የተለያዩ የሃይማኖት አባቶች አሉ የሀገር ሽማግሌዎች አሉ የወረዳ አስተዳደር አለ የክልል የዞን አስተዳደር አለ ስትራክቸር አለ ይሄ መመሪያ እንደደረሳቸው እነዚህ ሰዎች እንዲወጡ ስንል ይወጣሉ እኮ መውጣት ግን አሴታቸውም ራሱ አንድ ሀብት ነው አሴታቸውን ትተው ይወጣሉ አሴታቸውን ይዛችሁ ውጡ ስንላቸው የለም አሴቶቻችን ከብቶቻችን እህሎቻችን እዛ ይቀመጡ ይብለው የሚገዳደሩበት ሁኔታ ይከሰታል ከዛ ይወጡና ይቀመጡና ደግሞ ትንሽ ውሃው መለስ ሲል አሁንም ደሞ ተተው ይገባሉ በሚገቡበት ሰዓት ጨምሮ ይመጣል ይሄንን እስከ መጨረሻው ድረስ የመከታተል ሁኔታ ከህብረተሰቡ ጋር ክፍተት አለ ለማለት ፈልጌ ነው ዘላቂ መፍትሄ ላይ ለምን መስራት አልተቻለ ምናልባት እንደው ማለቴ ለምሳሌ ማህበረሰቡ ያደጋውን ጊዜ ምክንያት አድርግና ከአከባቢው ይርቃል ተመልሶ ሊመጣ ይችላል አሁን እንዳሉትና በዘላቂነት ግን እዛ አከባቢ ያደጋ ስጋ ስለሆነ የተሻለ ቦታ ያደጋ ተጋላጭነቱ አነስተኛ በሆነ አካባቢ ላይ እንዲኖሩ በዘላቂነት መፍትሄ መፍጠር አይቻለም ተጀምሯል አሁን ለምሳሌ ዳሰነች ደቡብ ኦሞ ላይ ሁልጊዜ ውሃ ያጥለቀለቀ ህብረተሰቡን የሚረሽብት ሁኔታ አለ ይሄንን ለማድረግ ሰዎችን ጉብታ ቦታ ላይ ከፎዳለ ቦታ ላይ የማውጣትና ቤት ሰርቶ በዘላቂነት የሚቋቋሙበት ስራ ተጀምሯል በቅርቡም ደግሞ እንደዚህ አይነት ችግር ያለባቸውን ቦታዎች ለይተን ወጥተው ቤት ለተቻለ መጠን አሴታቸውን መቼም ቢሆን እዛ ቦታ ላይ የሚያገኙትን ያህል ነገር እዚህ ባያገኙም እንዲወጡና የተለየ ነገር እንዲደረግላቸው እየተደረገ ነው ለምሳሌ አሁን ቤት መስራት ተጀምሯል ዳሰነች ላይ በጎርፍ በአብዛኛው ኦሞ እየሞላ ህብረተሰቡን ያፈናቀለ ያለበት ሁኔታ ስላለ ማለት ነው ስለዚህ ያ የተጀመረው ስራ ይቀጥላል አንዳንድ ደግሞ አጋራ አካላት ንጆችም እንደዚሁ በመተባበር ድጋፍ በግብርናን በኩል እየሰጡን ያለ ሁኔታ አለ በዚህ መሰረት ለእያንዳንዱ ሰው የሚሆን ቤትና አሴትም ጭምር የተወሰደባቸው የተፈባቸው ነው የተካል እዛ እንዳያዝኑ ህብረተሰባችን እዛ ጋር ወጣ ብለው እንዲቀመጡ የሚደረግበት ሁኔታ አለ ተጀምሯል ماشي ወደ ኮማንደር መስፈልምጣ እንግዲህ ቀደም ብለው ሲያነሱ ወደ 10 አካባቢ ያደጋ አይነቶች በአዲስ አበባ ከተማ እንደሚያጋጥሙና እናንተ እንደለያችኋቸው አንሰውልኝ ነበርና እንደው እነዚህን አደጋዎች ለመቀነስ በከተማ አስተዳደር ደረጃ ምን አይነት ስራ ነው እየሰራችሁ ያላችሁት ጥሩ ጥያቄ ነው እንግዲህ ቀደም እንዳልኩትም ከተማችን ለምን ያህል አደጋ ተጋላጭ እንደሆነች ሳይንቲፊክ በሆነ መልኩ ያው ታግዘን ያንን መሰረት አድርገን በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ለምሳሌ ባነሳለ በዘንድሮ እሳት አደጋ ወደ 221 ጎርፍ 218 ማለት ያመቱን አጠቃላይ የመሬት መንሸራተት ወደ 39
የትራፊክ አደጋንም ጨምሮ በድምሩ ወደ 505 ያደጋ ስጋቶችን እኛ በሰበሰብ ነው በመረጃ መሰረት እነዚህ ላይ የማቅለያ እርምጃ እንዲወሰድ የተደረገበት ሁኔታ ነው ያለው። ለምሳሌ ከ505 ቅድም በዘረዘርኩት አግባብ በዚህ በጀት አመት ወደ 115 በከፍተኛ ስጋት ያለባቸው ቦታዎች ይሄ ሚቲጌት የማቅለያ እርምጃ እንዲወሰድባቸው የተደረገበት አግባብ ነው ያለው። ይሄ በየወረዳ አስተዳደሩም በከተማም ደረጃ ከፍተኛ አመራሩም ጭምር እዚህ ላይ ሲሪየስ ጉዳይ ነው። ይሄ ሁልጊዜ ጎርፍ ከመምጣቱ በፊት ቀድሞ መሰራት አለበት። እኛ ደግሞ እንደ ኮሚሽን ከሌሎች ሴክተር መስሪያ ቤት ጋር ተቀናይተን ይሄን አደጋ እንዴት ነው ማቅለያ እርምጃ መወሰድ አለበት የሚል በርካታ በጥናት ላይ የሚተደገፉ ስራዎች በመስራት አሁን ካጠናናቸው ቅድም በዘረዘርኩት ከ505ቱ ወደ 115ቱ ከፍተኛ ስጋት ያለባቸው ቦታዎች ለይተን ሚቲጌት ወይም ደግሞ የማቅለያ እርምጃ እየተወሰደበት ያለበት ሁኔታ ነው ያለው። ምን ያክል ለምሳሌ መከላከሉ ምን ያክል ውጤታማ ነው? አሁን ለምሳሌ የዚህ 2017 ዓመተ ምህረት የመጀመሪያ ሩብ ዓመት ራሱ ብናይ የደረሰውን አደጋ ቁጥር ስንመለከት በጣም ከፍ ያለ ነው። በርካታ ሰዎች ሞተዋል። በእኔ መረጃ ለማሰባሰብ እንደሞከርኩት ወደ 22 ሰዎች በመጀመሪያ ሩብ ዓመት ብቻ በ2017 22 አክል ሰዎች ሞተዋል። ከዛም ባለፈው ወደ 12 የሚሆኑ ሰዎች ደግሞ የተለያየ አይነት የአካል ጉዳት ደርሶባቸዋል። ይሄ እንግዲህ በአጭር ጊዜ ውስጥ 22 ሰው በዚህ በመጀመሪያው ሩብ ዓመት ብቻ የ22 ሰው ህይወት ማጣት ማለት በጣም ከፍተኛ ነው። መከላከሉ ላይ እየተራችሁ ከሆነ ለምንድን ነው እንደዚህ አደጋዎች የሚደርሱት? በጣም ጥሩ። ይሄ እንግዲህ ምናልባት አሁን ሞት ሲባል እኛ በምንሰጠው የሪስፖንስ ማለት አደጋ ተፈጥሮ አደጋን በመስራት በእኛ በአቅም ማነስ ወይም የኛ የዝግጁነት ማነስ በሳት የሞተ ወይም ደግሞ በሌላ ምክንያት የሞተ ሰው የለም። እኛ እንዳጋጣሚ ከሌላም ቦታ ሞቶ የመጣ ካለ በጎርፍም እዚህ ቦታ ላይ የሆነ ሰው ታይቷል የሚል የአካባቢ ህብረተሰብ ጥቆማ ሲያደርግ ቦታው ላይ ሄደን የምናወጣቸው መሬሳዎች አሉ። እንግዲህ ከአዲስ አበባ አጎራባች የኦሮሚያ ዞኖችም ወይም ሸገር ሲቲም በተለያየ የጎርፍ አደጋ የሚመጡ ሰዎች አሉ ማለት ነው። በጎርፍ ምክንያት እንግዲህ እንደምታውቀው ወደ አዲስ አበባ በርካታ የሆኑ ጎርፎች ወይም ደግሞ የወንዝ ተፋሰስ ያለበት ቦታ ላይ ነው ይሄን የምናወጣበት ነው ያለው። በእርግጥ ቁጥሩ አንድም ሰው ቢሆን መሞት የለበትም፣ ግን ዞሮ ዞሮ እኛ ባለመስራት ወይም ደግሞ በሳት ቃጥሎ የተፈጠረ አደጋ አይደለም። ይሄ እኛ ሂደን ሞተውንም የምናወጣቸው የሞት መጠንም በዛ መጠን ሊጨምር የሚችልበት ሁኔታ ነው ያለው። ግን ዞሮ ዞሮ አንድም ቢሆን ሰው መሞት የለበትም። እዚህ አካባቢ ላይ ግንዛቤ የመፍጠር ስራ በተለያየ የጥናት መረጃ ላይ እየተመሰረት የህዝቡን ንቃተ ህሊና በተለይ አደጋ የመከላከል አቅሙን እንዲጨምር በርካታ በሚኒ ሚዲያ በሶሻል ሚዲያ በኤሌክትሮኒክስ ሚዲያ እና በማህበረሰብ መድረክ እንደዚሁ በትምህርት ቤቶችም የክበባትም ጭምር እየተጠቀም ህዝቡን በዚህ ራሱን የመከላከል አደጋም ሲያጋጥም እንዴት ራሱ ፕሮቴክት ማድረግ እንዳለበት የምንሰራቸው ስራዎች አሉ ማለት ነው። በኮሚሽን ደረጃ ምናልባት እነዚህ አደጋዎች አሁን ያነሷቸው አደጋዎች የተከሰቱት በእኛ ድክመት አይደለም ብለዋል። መከላከል የምንችላቸው እንደ ሀገር መከላከል የምንችላቸው አደጋዎች አልነበሩም? ለምሳሌ በጎርፍም ቢሆን የሚከሰተው የሞት አደጋ መከላከል የሚቻል አልነበረም? ቀድሞ ግንዛቤ መፍጠር ከተቻለ ሰው ከጎርፍ ቀጠና ላይ ራሱን እንዲያርቅ ማድረግ ቢቻል እነዚህን አደጋዎች መከላከል አይቻልም ነበረ? አዎ፣ እየሰራን ያሉ ስራዎች አሉ። ትክክል ነው። አሁን በአብዛኛው በጎርፍ ማለት በወንዝ ዳርቻ የሚሰፍር የህብረተሰብ ክፍል አለ። ይሄን እንግዲህ ከአካባቢው መስተዳደር አካላት ጋር ቅንጅት በመፍጠር አደጋው ከመፈጠሩ በፊት እዛ አካባቢ ላይ ተለዋጭ ቦታ የሚያገኙበት ይሄ ብዙ ስራዎች በዚህ ዙሪያ ላይ እንደውም ይሄ ሞት መጠንም ከዚህ በላይ የሚጨምርበት ሁኔታ ነው ያለው። የምንሰራቸው የማቅለያ እርምጃዎች ተጨባጭ ሆነው ወደ መሬት ባይወርዱ ኖሮ ከዚህም በላይ ቁጥር ሊጨምር የሚችልበት አግባብ ነው ያለው እና የምንሰራቸው ስራዎች አሉ። ይሄ እንግዲህ በከተማው በወረዳ አስተዳደርም ጭምር ከሚመለከታቸው የመስተዳደር አካላት ጋር በመቀናጀት ሰዎች ከዛ ቦታ ላይ ኢቫኬት እንዲያደርጉ ወደ ተሻለ ቦታ ላይ እንዲሰፍሩ የማድረግ ይሄ እንግዲህ በኮሚሽናችንም እስካሁን ድረስ እየተሰሩ ያሉበት ስራዎች ናቸው ያሉት። ቀጣይም እዚህ አካባቢ ላይ ክረምት ከመምጣቱም በፊት ቀድመን በበጋው ጊዜ መሰራት እንዳለበትም በተለያየ ጊዜ ህዝባችን የሚያነሳቸው ጥያቄዎች አሉ። ይሄን ከባለፈው አርመን በበጋ ጊዜ በርካታ በነገራችን ላይ በዚህ ጥናትም ጭምር ቡድን አዋቅረን የምንሰራቸው ስራዎች አሉ። ሰው ክረምት ከመምጣቱ በፊት በጎርፍም አደጋ በሌላ ምክንያት አደጋ እንዳይከሰትበት ህዝቡ ከቦታው ወደ ሌላ ቦታ ላይ ሽፍት እንዲያደርግ ሌላ ቦታ ላይ ደግሞ ይሄ ተጋላጭነቱ እንዲቀንስ እየተሰሩ ያሉ ስራዎች አሉና በዚህ አግባብ እየሰራን ያለንበት ሁኔታ ነው ያለው። ምናልባት እንግዲህ የከተማ አስተዳደሩ የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን የመከላከል ስራ ላይ እየሰራ ያለው ስራ ውጤቱ የሚለካው በሚደርሰው ወይም ደግሞ በሚያጋጥመው የአደጋ መጠን ማነስ ነው።
ምክንያቱም የ22 ሰው ወይም ደግሞ የ22 ዜጎች ህይወት ማለት ቀላል አይደለም በለዛውም በሩብ አመት ውስጥ አደጋ ያደረሰ ነው በንብረት ደግሞ بنመለከት በጣም ከፍተኛ ነው ከ94 ሚሊዮን ብር በላይ የሚገመት ሀብት ውድመት እንደደረሰበት መረጃዎች ያሳያሉና ይሄ ከፍተኛ ነውና ለምንድን ነው ውጤት ማምጣት ያስቻለው በደንብ ውጤት ማምጣት ያልተቻለበት ምክንያት ምንድነው ምክንያቱም ቀደም ብለው እንዳሉ በርካታ ስራዎችን እየሰራችሁ ነው ለመከላከል በርካታ ጥረቶች እየተደረጉ እንደሆነ እንደ ኮሚሽን አንስተውልኛል ይሄን ያክል ውድመት የንብረት ይሄን ያክል የሰው ህይወት ለምን አለፈ ያው እንግዲህ እንደምታውቀው ያው መቼም ዜሮ ማረግ አይቻለም ዜሮ ማረግ አይቻለም አደጋን ዜሮ ማረግ አይቻለም መቀነስ ላይ በርግጥ ቀላልም አይደለም ያንድ ሰው ህይወትም ንብረትም በምንም ታምር እዚህ ደረጃ በሚደርስ ደረጃ የሀገር ኢኮኖሚን ሊያቀውስ እንደሚችል ይታወቃል ዝሮ ዝሮ እንግዲህ አደጋ ሲባል በሰው ሰራሽና ያው በተፈጥሮም የሚያጋጥም አደጋ ነው ስለዚህ እዚህ አካባቢ ላይ ከሌሎች ሴክተር መስሪያ ቤቶችም ጋር ተቀናይተን እየሰራን ያሉ ስራዎች አሉ እሱ ለውጡን እንግዲህ አሁን በዚህ በቀርመ በመንሰራቸው ስራዎች ነው ውጤቱን ወደፊት የምናያቸው ስለዚህ ጠንክረን እኛ ብቻ በመሮጥ ደግሞ የሚመጣም ውጤት የለም ሴክተር መስሪያ ቤት ባለድርሻ አካላትም ጭምር ይሄ የጋራችን ጉዳይ ነው በሚል አስተሳሰብ የጀመርናቸው ስራዎች አሉ እሱን አጠናክረን ከሄድ ወደዛ ደረጃ ልንደርስ የምንችልበት እሺ ኮማንደር እንመለሳለን በኋላ ላይ ተመልሰናል ክብራን ተመልካቾቻችን ቀደም ብለን ያራሰ ዜና የዜና ወጃን ተከታትለን ነበር የተመለስነው አሁን ደግሞ ወደ ባህር ዳር ስቱዲዮ እናቀናና ከአቶ ብርሃኑ ዘውዱ ጋር ቆይታ እናደርጋለን በተለይ አቶ ብርሃኑ ቀደም ብለው ሲያነሱ እንደነበረው እንግዲህ በርካታ በክልሉ ደረጃ በአማራ ክልል የተለያዩ አደጋዎች እንደሚያጋጥሙ ተፈጥሮም ሌሎች አደጋዎችም እንደሚያጋጥሙ ሲያነሱልን ነበርና እንደው እነዚህ አሁን ቀደም ብለው ያነሷቸውን የአደጋ አይነቶች ለመከላከል በክልል ደረጃ ያለው አቅም የመከላከል አቅም ምን ያክል ነው? ኦኬ ያው እንግዲህ ቀደም እንዳነሳሁት በክልል ውስጥ ያሉ የአደጋ ስጋቶችን ከመከላከል አኳያ አንዳንዶቹ በቀድሞ የሚታወቁና የመከላከል ስራ ቢሰራባቸው ማቅለል የሚቻሉ ናቸው። አንዳንዶቹ ደግሞ በዘላቂነት በልማት ውስጥ ገብተው የመከላከል ስራውን መሰራት ያለባቸው ናቸውና እነዚህን በመለየት ለምሳሌ ከኛ አኳያ በጎርፍና መሬት መንሸራተት የሚያጠቃቸውን አካባቢዎችን ለይተናልና ከዚህ ውስጥ የሰው ህይወት እንዳይጠፋና ወይም ደግሞ የንብረት ውድመትን ለመከላከል በሚል ሳቢ ባለፈው አመት ወደ 100 ሚሊዮን በላይ ብር ከማህበረሰቡም ከመንግስትም ከረጅ ድርጅቶችም በተሰባሰበ ከ22 ወረዳዎችና ከተማ አስተዳደሮች ላይ ተመድቦ የተለያዩ ስራዎች ተሰርቷል። ያን በመስራታችን ወደ 469 የሚሆነው የማህበረሰብ ህዝብ 469 ሺህ የሚሆን የማህበረሰብ ህዝብና ከጎርፍ አደጋ መታደግ ተችሏል ብለንና ምናምነው በሰበሰብነው መረጃ መጀመሪያ ላይ ጥናቱ ላይ ማለት ነው። ስለዚህ በዛ መሰረት ስራዎችን ሰርተን ህይወት የመታደግ ምስራ ሰርተን ተንብለናል የማህበረሰቡን የላይቪሊድ መታደግ ስራ መስራት ይችላልናል ይሄን ባናደርግ ኑሮ በዚህ አመት እንደሚታወቀው የዝናው መጠን መደበኛና ከመደበኛ በላይ ነው ከደረሰው ጉዳት ጋር ስናነጻጽረው እዚህ ግባም ይባል አይደለም ለምሳሌ ቀደም ከጠያቂያችን እንደተነሳው የጣና ዙሪያ ላይ የሚነሳ የሚከሰት የጎርፍ ጉዳት አለ። ይሄን የጎርፍ ጉዳት ከመከላከል አኳያ ከሶስቱም ወረዳዎች ላይ የጉዳቱ ከሚያጠቃቸው በተለይ የከፋ ጉዳት ከሚያጠቃቸው ወረዳዎች ላይ ስራዎችን ሰርተናል። ባይዘው የዛ አካባቢ አደጋ አንደኛው ከጣና ባክፍሎ ጋር ተያይዞ የሚመጣ ነው። ሁለተኛው ደግሞ ወደ ጣና የሚገቡ ወንዞቹ ካቅማቸው በላይ ስለሚሸከሙ ከዛ ወጥቶ የመፍሰስና የማህበረሰቡንና አካባቢ የማጥለቅለቅ ሁኔታ ስለሚከሰት ነው። ስለዚህ በሁለቱም አካላት የማቅለል ስራዎችን ሰርተናል ብለን ነው የምናስበው። የመጀመሪያው እንትን በጀት መደበን የሚገቡባቸውንና አካባቢዎች ሰብሮ እንዳይወጣ ሰብሮ የወጣባቸውን ማካዮች ሁለተኛ ደግሞ የመግራትም ስራ የመስራት ስራ ሰርተናል በነዛ በተመደቡ ብሮች ማለት ነው። ከዛ ባለፈ ደግሞ የጣና ባክፍሎንን በተመለከተ ደግሞ
የመረጃ ሲስተም አደረጃጅተን ከቀበሌ ላይ መረጃዎችን የጎርፍ ግብረ ኃይል አደረጃጅተን ከሞባይላቸው ላይ የካርድ ሞልተን የመረጃ ለውጥ እያደረግነ ከቀበሌ እስከዚህ ድረስ የመረጃ ለውጥ እያደረግነ ከውሃ ሚኒስቴር ጋር በመቀናጀት የውሃ ፍሎውን ከጣና የሚወጣውን እንትን ባክ ፍሎው ሲሰፋ የጣና ጌቶቹ በሮቹ እንዲከፈቱ በማድረግ ከፍተኛ ውሃ እንዲወጣ ቀለል ሲል ደግሞ እንዲቀነስ እያደረግነ የመከላከልና የማመጣጠን ስራዎችን ሰርተናል እና እንደዚህ በማድረግ የአደጋ ስጋቶችን የማቅለል ስራዎች ሰርተናል። በዚህ የተገኘው እንትን ጥሩ ነው ብለን ነው የምናስበው። በጣም ጥሩ። ከዛ ባለፈ ግን ሌሎች አደጋ ስጋቶችም አሉብን። ለምሳሌ በድርቅ የሚመጡ አደጋ ስጋቶች አሉ። በሌሎች አደጋዎችም የሚመጡ አደጋ ስጋቶች አሉ። በግጭት፣ በወባ፣ በሌሎች የሚመጡ አደጋ ስጋቶች ደግሞ በዘላቂ ልማት ውስጥ ገብተው ትልቅ በጀት ተመድቦላቸው የአሰራር ስርዓታቸው ተስተካክሎ የሚፈቱና በዛ አግባብ የሚመለሱ ይሆናሉ ብለን ነው የምናስበው። ይሄ እንደ ክልልም እንደ ሀገርም በደንብ መታሰብ ያለበት ስለሆነም ይሁን። መልካም እንመለሳለን። አቶ ብርሃኑ ወደ ስቱዲዮ ልመለስና ፕሮፌሰር ወደርሶ ልምጣ። እንግዲህ በቅርብ ጊዜያት በተለይ ከዚህ ከርዕደ መሬት ጋር የተገናኙ አደጋዎች ድግግሞሻቸው በርክቷል አይደለ? በቅርብ ወራት ራሱ ብናስተውል በጣም በተደጋጋሚ አዲስ አበባ ድረስ ንዝረቱ የሚሰማ የርዕደ መሬት እያስተናገደች ነበር። አዲስ አበባ ጨምሮ ከአፋር አካባቢ የሚነሳ ርዕደ መሬት እዚህ ድረስ እየተሰማ ነበርና እንግዲህ የስምጥ ሸለቆ አካባቢ ይታወቃል ለዚህ ተጋላጭ መሆኑ። ግን በተለየ መልኩ አሁን ላይ ድግግሞሹ በዚህ ደረጃ ከፍ ያለበት ምክንያት የተለየ ነገር ይኖር ይሆን? ሰሞንኛው ነገር ምንድን ነው? ሰሞንኛ ነገር ስለሆነ ጥሩ ጥያቄ ነው። በመግቢያውም ላይ እንደተባለው በተለይ መሬት መንቀጥቀጥን በተመለከተ ቅርብ ጊዜ የተለየ ነገር የለም፣ የተፈጥሮውን ነገር ስናየው ማለት ነው። ግን ምንድን ነው ያው የመረጃ ፍሰት በጣም የተቀላጠፈበት ዘመን ስለሆነ እና ምሳሌ አሁን አንድ አፋር አካባቢ እኛ በእርግጥ በምሳሌ ነው የምናየው፣ ግን ይሄ ነገር ድሮም በራሱ መንገድ በራሱ ሂደት የሚከሰት ነገር ነው እና በድሮ ጊዜ እንዳሁኑ መረጃ አዲስ አበባ ላይ ደርስ ይችላል እንዲሆን ተብሎ መረጃ ላናገኝ እንችላለን እንጂ የመሬት መንቀጥቀጥ በራሱ ጊዜ በራሱ መንገድ መሬት በራሷ ፔስ ነው ያመቀችው ነው የምታስተነፍሰው እና አሁን በቅርብ ዘመን ጨመረ ምንለው አይደለም። እና ወደዚህኛው ወደ ዋናው የሰሞኑ አጀንዳ ስመጣ ከጳጉሜ አካባቢ ጀምሮ ነው ይሄ ነገር የተከሰተው ማለት ነው። እና በዚህ በፈንታሌ ቮልካኖ አጠገብ ከዚህ በፊት ተደጋግሞ የፈጠረበት የነበረ ነው። ለምሳሌ በ1973 በእኛ አቆጣጠር ማለት ነው ለሶስት ወራት የቆየ እንዳሁኑ ያለማቋረጥ ከዚሁ ከቅልጣለት መሰቅሰቅ ጋር የተያያዘ የመሬት ንዝረት ይሰማ ነበር። እና ምንድነው አሁን አዲስ አበባ የተሰማበት ምክንያት በወፍ በረር ወደ 130 እንደዚህ ኪሎ ሜትር ርቀት ላይ ስለሆነ ያ ንዝረቱ አዲስ አበባ ድረስ ባሉ ፎቆች ወይም ደግሞ ሰዎች የቤቶች አሰራር ሁኔታ ሊሆን ይችላል ሞገዱ እየመጣ እንዲሰማ ተደረገ። አሁንም ሊቀጥል ይችላል የተወሰነ ጊዜ ማለት ነው። እና እንደዛ ነው እንጂ የተለየ ነገር አሁን የጨመረ ነገር የለም። ምናልባት ከዚህ በፊትም እንዳነሱት እንዲህ በተደጋጋሚ መከሰት አጋጣሚ ነበር ብለውኛል። እና ምን ያክል ስጋት አለው ማለቴ፣ ለምሳሌ በአካባቢ የሚኖረው ማህበረሰብ ልናነሳ እንችላለን። እና በአፋርና እዚህ አሁን ያነሳና ወይም ርዕደ መሬቱ በዋናነት የተከሰተበት አካባቢ ላይ ያሉ ማህበረሰቦችን ማንሳት እንችላለን። እና ምን ያክል አስጊ ነው አሁን ያለው የርዕደ መሬት ሁኔታ? እንግዲህ ምንድን ነው እኛ እንደ ባለሙያ ያለውን መረጃ ቀምረን ቦታው የት እንደሆነ አይደንቲፋይ አድርገን አሁንም ያንን ክትትል እያደረግን እንገኛለን። እና አስጊ ሊሆን ይችላል ይሄ ቀጥሎ የቅልጣለት የመፍሰስ ሁኔታም ሊከሰት ይችላል። ይሄ በእርግጠኝነት 100% ይሆናል ማለት አይደለም፣ ግን ወደዚያ ሊያመራ የሚችልም ነገር ሊኖረው ይችላል። ለምን ይሄ ነገር አላቆመም? አሁን ክትትል እያደረግን ነው ያለነው እና ያንን ታሳቢ አድርጎ በተለይ ቅድም የተጠቀሰው የአደጋ ስጋ አመራር ኮሚሽን ወይም ተቋም የሚመለከታቸው አሁን ይህን ስል ምን ማለቴ ነው ከፌዴራል መስሪያ ቤት ወይም ደግሞ በተለያየ የመንግስት እርከን አካላት የሚገኙ ጉዳዩ የሚመለከታቸው የመንግስት አካላት
ያንን ባይነ ቁራኛ መከታተልና አለት ቅልጣለት ፈሶ ያከባብ ኑረተሰብ ሊያፈናቅል ቢችል ሲጠቀሱ የነበሩት የዲዛስተር ሪስክ ማኔጅመንት እንትን ባህሎች አሉ። ሰው መጠለያ መስጠት፣ ምግብና አልባሳት የማቅረብ፣ ህክምና የመስጠት፣ የሰው ህይወት የመታደግ እና ንብረትን ከመውደም አደጋውን መቀነስ ባይቻልም የመቀነስ ማለት ማጥፋት ባይቻልም የመቀነስ ነገር መሰራት አለበት። እና አሁን እኛ እንደ ተቋም አዲስ አበባ ዩኒቨርሲቲ እኛ ተቋም አሁን ዛሬ ራሱ አሁን ቢሮ ገብቼ ነው የመጣሁትና ያው ትንንሽ ያንቅስቀሴ እየቀጠለ ነው። መቼ እንደሚያቆም እርግጠኛ ሆነን በዚህ ጊዜ ያቆማል ብለን ማለት አንችልም። እነዚህ አደጋዎች በተንበይ ከባነዋል ፕሮፌሰር፣ እንዴት ነው ባለ አደጋዎቹ ይከሰታሉ? ቀድሞ በዚህ ጊዜ ይከሰታል ብሎ መተንበይ ይቻላል? እንደዛም ብሎ መተንበይ ይቻላል? እንደዚያ ቢሆን ኖሮማ ባለም ላይ ምን ሰማው በስንት ቢሊዮን ዶላር የሚወድም ንብረት እና ለምሳሌ የቱርክን እንደ ምሳሌ ባነሳ በ 2023 ላይ የተፈጠረ ፌብሩዋሪ ውስጥ መሰለኝ ወደ 60 ሺህ ህዝብ ነው ያለቀው አንድ ጊዜ ማለት ነው። እንደገና የወደመው ንብረት ደግሞ ስንወስደው በቢሊዮኖች ዶላር የሚቆጠር ንብረት ነው። እና መተንበይ ቢቻል ኖሮ እንደው ቱርክን እንኳን ትተን አሜሪካንና ጃፓን በጣም የበለጸጉ አገሮችን ብንወስድ መተንበይና ያንን ማዳን መቻሉ ነበር። ግን ወደኛ ስንመጣ ግን አሁን በተለይ አሁን ትኩረት የሳበው የአዲስ አበባ ነዋሪ ሌሎችን በአቅራቢያ የሚገኙ ከተሞች ነዋሪዎች ያንን ንዝረት እየሰሙት ነው። እና ምንድን ነው ያህን በፖዘቲቭ መልኩ ነው የማየው። እዚህ ሙያ ላይ በቆየባቸው አመታት ይሄ እኛ ይሄ በነገራችን ላይ ይሄ የከንቀቀ ተግባራችን ነው፣ ሁልጊዜ የምንሰራው ስራ ነው። እና በተለያየ ጊዜ እንደዚህ ተፈጠረ ብለን ለሚዲያ እናቀርባለን። እና የግንዛቤ አፈጣጠሩ እንትን ቀጣይነት የሌለው ነው። ሁልጊዜ እንግዳ፣ ሁልጊዜ አዲስ ነው የሚሆነው። እንደውም ጭራሽ ስለመፈጠሩም የመጠራጠርም ነገር አለ። አሁን የሲቪል መሀንዲሶች አንዳንዶቹ አይ ይኖረናል ምን እኮ ዝም ብሎ ማማረት ነው የሚሆነው። እና ይህ የሚያስተምረን ትምህርት ምንድን ነው ከዚህ የምንገነዘበው? ከዚህም የጨመረ ነገር መጥቶ ለምሳሌ እስካሁን በጣም ከፍተኛ የተባለው 5.3 ነው በሬክተር ስኬል፣ እና አዲስ አበባ ብዙ ተሰማ። 6 ሊሆን ቢችል ምንድን ነው የሚሆነው? ሶ ከዚህ የምንማረው ምንድን ነው? የጨመረ ነገር ሊመጣ ቢችል ለካ አዲስ አበባና ሌሎችም የሀገራችን ከተሞች ለዚህ አይነት አደጋ የተጋለጡ ናቸው። ስለዚህ የግንባታ ጥራታችንን ማሻሻል አለብን። ሰውን የማዳን ንብረትን ከመውደም የማዳን ተልኳችንም ሆነ አሁን የተገለጸው በነገራችን ላይ አወቃቀሩ ማዕከልነት ያለው የዲዛስተር ሪስክ ማኔጅመንት እንትኑ ትንሽ ፍተሻ እና መጠናከር የሚጠይቅ ነው። በተለይ የስራ አመራር ተቋሙ በጣም ተጠናክሮ መቀጠል ያለበት ነው። እና አሁን የተማርንበት ፖዚቲቭ ነገር ምንድን ነው? አብዛኛው ህብረተሰብ የዚህ አይነት አደጋ ሊመጣ እንደሚችል ትምህርት ያገኝበት ነው። ይሄ ፖዚቲቭ ሳይዱ ነው። ኔጌቲቭ ሳይድ ግን ያው ሊያፈርስ ይችላል። እንግዲህ አለመታደሉ ነው። ወይ በጸሎት ወይ በምኞት የምናቆመው ነገር አይደለም። ተጋላጭነታችንንም አረጋግጠናል። እና ወደፊት በተለይ ግንዛቤ መፍጠር በህብረተሰቡ ዘንድ በቃ ይህንን እንዴት ነው መቋቋም እንችለው፣ በተለይ የግንባታ ጥራትን በማሻሻል ረገድ እሱ ዋናው የግንባታ የቴት አካባቢ ነው የሚያዘወትረው ተብሎ ይታወቃል። እና ኮድ በከተማ ልማት ሚኒስቴር ራሱ ተከልሶ ሶስተኛው ትውልድ ኮድ አሁን ስራ ላይ ይዋላል። ያ ተተግብረዋል ወይ የሚመለከታቸው አካላት ለምሳሌ አዲስ አበባ ከተማ ቅድም እንደተባለው የአፍሪካ ዩኒየን መዲና ናት። 7-6 ሚሊዮን በግምት የሚቆጠር ህዝብ የሚኖርበት ከተማ ነው። ይህ አደጋ ቢመጣ ምን ያህል ዝግጁ ነን? አብዛኛው የሀገራችን ሀብት ደግሞ ያለው አዲስ አበባ ውስጥ ነው። ያ ሊሆን ቢችል ከዚህ የከፋ መጥቶ ሊፈጠር ቢችል ምን ያህል ተዘጋጅተናል? ምን ያህል ሰው ኢቫኩዌት የማድረግ አቅም፣ ሰዎችን በአንድ ጊዜ ብዙ የማሳከም አቅም፣ ያን ተዘጋጅተናል ወይ ነው። እና ከዚህ ይህንን እንደ አስተማሪ ነው መውሰድ ያለብን። እና ሁልጊዜ ልማት ስናስብ ጥፋት አለ። እና እነዚህ በተጓዳኝ መሰለ ጎን ለጎን መሄድ ያለባቸው ነገሮች ስለሆኑ ከዚህ ተምረን ተጠናክረን መጠበቅ ያለብን ይመስለኛል እንጂ ተንበየንም የምናጠፋው ወይ በጸሎት የምናጠፋው ነገር አይደለም። ማለት እንዲህ ይሆናል የምንለውም አይደለም። መተንበይ ይቻላል ማለት መንቀጥቀጥ። ምናልባት እዚህ እርስዎ ካነሱት ጋር ጥያቄ ላንሳ፣ ወደ አቶ ታዬ ልምጣና በተለይ እንደ ሀገር አሁን ለምሳሌ እንደ ፈጣሪ ጠብቀን የከፋ ነገርም እንደ አይመጣም ብለን እናስብ፣ ግን ደግሞ እድሉ እንዳለ ፕሮፌሰርም እያነሱ ነበር እና
እንደ ሀገር የመከላከል አቅማችን ምን ያክል ነው? እንደው አሁን በሀገሪቱ በተለያዩ አካባቢ የሚደርሱ አደጋዎችን እንመለከታለን። ጎርፉን፣ ሰዓት አደጋውን እና ሌሎች ከረደ መሬት ጋር የተገናኙ አደጋዎችን ማንሳት እንችላለን። ከዛ የከፋም ሌሎች አደጋዎች ቢከሰቱ እንደው እንደ ሀገር የመከላከል አቅሙ ምን ያክል ነው? ምን ያክል ተቋማዊ አሰራሩም እንደው በተቋም ደረጃም አቅማችሁ ምን ያክል ነው? እንደ ኮሚሽን ጥሩ ጥያቄ ነው። እንግዲህ ይሄንን በተመለከተ የመከላከል አቅም የሚጀምረው ከታች ከቀበሌ ነው። ቀበሌ አለ፣ ስትራክቸር አለ፣ ወረዳ አለ፣ ዞን አለ፣ ክልል እያለ ፌደራል ድረስ ይመጣል። ሁሉም በየደረጃው ይሄንን ህብረተሰቡም ጭምር። ለምሳሌ አሁን ጎርፍ ይመጣል ከተባለ የግድ የወረዳ ግብረ ኃይል ሊመጣ አይገባውም። እዛው ቀበሌ ላይ ያለ ሰው እርከን ሰርቶ ወይም ጎርፍ የሚፈስበትን ቦታ መገደብ ይችላል። ሌሎች አደጋዎችም ደግሞ ሲመጡ ታች ጀምሮ በየደረጃው ያለው መዋቅር ይህንን ስራ ይሰራል። ከነሱ አቅም በላይ ከሆነ ደግሞ የፌዴራል ጣልቃ ይገባና ይህንን አስፈላጊውን የመከላከል ስራ ይሰራል። ከዚህም ጋር አጋር አካላትም ጭምር ተሳታፊ ሆነው የሚሰራበት ሁኔታ ነው ያለው። ለምሳሌ አሁን በቅርብ ጊዜ በአዲስ አበባ መርካቶ የተነሳውን አደጋ ማንሳት እንችላለን። ምን ያክል አስቸጋሪ እንደሆነ እሳቱን ለማጥፋት በጣም በርካታ ሰዓታት እንደወሰደ ጭምር የምናስታውሰው ነው። ውድመቱን በዛ ደረጃ ከፍተኛ የንብረት ውድመት ጭምር ያስከተለ ነው እና አዲስ አበባ የሁሉ ነገር ማዕከል ሆና ዋና ከተማ የፖለቲካውም የኢኮኖሚውም የዲፕሎማሲውም ማዕከል ሆና የተሻለ የአደጋ መከላከል አቅም አላት ተብሎ የእሳት ማጥፊያ መኪኖች፣ ሌሎች ነገሮች አሏት ተብላ የምታሰብ ከተማ በዚህ ደረጃ አደጋን ለመቆጣጠር ካዳገታ እንደ ሀገርስ ያለን ሌሎች ክልሎችስ እንደው አደጋ መሰል አደጋዎች ቢከሰቱ ምን ያክል ነው አቅማቸው አደጋን ለመከላከል? እንግዲህ ይህንን በተመለከተ አዲሱ ፖሊሲያችን ላይ ምን ተቀምጧል? ራስን በራስ የመከላከል እንደዚሁም ደግሞ አሁን ባለፈው ጊዜ ሄሊኮፕተር መጥቶ ይህን እሳት ያጠፋበት ሁኔታ አለ። እንደ ሀገር ደግሞ የሄሊኮፕተር ባለቤት የመሆን የበርካታ የእሳት አደጋ ተሽከርካሪዎች ባለቤት የመሆን በዚህ በእቅዳችንም ላይ ያለ ስለሆነ በቀጣይ እነዚህ ነገሮች የሚፈቱ ነው የሚሆኑት። ይህ ነው ያለው። ኦኬ፣ በቀጣይ አሁን ላይ ያለው አቅም እንደው በክልሎች አሁን ላይ ያለው አቅም ቅድም እንዳልኩት ነው። ከፌዴራል ጀምሮ እስከ ታችኛው ሌቭል ድረስ በጋራ በመሆን የሚሰራ ነው ያለው። እንደው ይሄንን ሲሉ እንደው በደፈናው እንዳይሆን ምናልባት አሁን ክልሎች ላይ መሰል አደጋ ቢከሰት በየክልሎች ቢያንስ በሆኑ ማዕከላት ላይ በዝግጁ እንደው ሬዲ ሆኖ ወይንም ስታንድ ባይ ሆኖ የሚጠብቁ የእሳት ማጥፊያ መኪኖች፣ ሌሎች ቁሳቁሶች ሊያስፈልጉ ይችላሉ። ሌሎች በቴክኖሎጂ የታገዙ ነገሮች ሊያስፈልጉ ይችላሉ እና እነዚህ ሊከሰቱ የሚችሉ አደጋዎችን ታሳቢ በማድረግ እንደው በተለያዩ አካባቢዎች ማዕከላትን ገንብቶ አደጋ ለመከላከል የሚያስችሉ ስራዎችን የመስራት ነገር ላይ ምን ያክል እየሰራችሁ ነው ለማለት ነው። ጥሩ ነው። አሁን ይህንን በተመለከተ ፖሊሲው ላይ ምን የሚል ነገር አለ? አደጋ መከላከል ወይም አደጋ ስጋት አመራር ኮሚሽን ሌሎች ሴክተር ተቋማትን የማስተባበርና ኮኦርዲኔት የማድረግ ስራ ኃላፊነት አለበት። በዚህ ላይ አሁን አንድ አደጋ ሲከሰት ግብርናን ይመለከታል፣ ጤናን ይመለከታል፣ ውሃን ይመለከታል። ሁሉንም እነዚህን አዌር በማድረግ በመስሪያ ቤታችን ላይ ናሽናል ኢሲሲ አለ። ናሽናል ኢሲሲ የአስቸኳይ ጊዜ ማስተባበሪያ ማዕከላት እንደዚህ አይነት አደጋዎች በሀገር አቀፍ ደረጃ በሚከሰቱ ጊዜ ቀጥታ ታች ያሉትን ህብረተሰብ ክፍል እንደዚሁም ደግሞ እዚህ ያሉት ላይን ሚኒስቴሮች ወይም ደግሞ ቀጥተኛ የሆኑ ሚኒስቴሮችና አጋር አካላትን ጭምር በማስተባበር ምላሽ ለመስጠት ያው ዝግጁ ሆኖ የሚጠባበቅበት ሁኔታ ነው ያለው። አሁን ለምሳሌ ከተለያዩ አጋር አካላት ጋር አብሮ የመስራቱን ነገር ሲያነሱልኝ፣ ለምሳሌ አሁን ፕሮፌሰር የሚመሩት ተቋም አለ፣ ሌሎች ምሁራን የሚያደርጓቸው ጥናቶች አሉ። እነዛን መሰረት አድርጎ ለምሳሌ ለህብረተሰቡ ግንዛቤ መፍጠር፣ በዛ ልክ ደግሞ እርምጃ መውሰድ ላይ ምን አልተሰራ? ለምንድን ነው ይህንን ጥያቄ የማነሳው? ከዚህ በፊት በጎፋ አካባቢ የመሬት መንሸራተት ባጋጠመ ጊዜ አንድ ምሁር እዚህ ጋብዘን ነበር እና ሲያነሱልን ነበር እንደ ሀገር መሰል አደጋዎች እንደውም 49% የሚሆነው የአገሪቱ አካባቢ ለመሰል አደጋዎች ተጋላጭነት አላቸው። እኛ ይህንን መረጃ እናደርሳለን፣ ግን መረጃው ተግባራዊ አይደረግም የሚል ሀሳብም ሲያነሱ ነበር እና አሁን ለምሳሌ በእነሱ በምሁራን በኩል የሚቀርቡ ምክር ሀሳቦችን እና መሰል የጥናት ውጤቶችን ተግባራዊ ለማድረግና እንደ መፍትሄ አቅጣጫ ለመጠቀም ምን ያክል ነው አብራችሁ የምትሰሩት? መረጃዎችን ግብዓት እንደ ግብዓት ከመውሰድም አንጻር መረጃዎችን ከዋናው ከተለያዩ ሴክተር መስሪያ ቤቶች ወይም አጋር አካላት ወይም ደግሞ ቅድም እንዳልኳቸው ሚኒስቴር መስሪያ ቤቶች የምንቀበልበት ሂደት አለ። ተባብሮ የመስራትም ስራ በጋራ እየተሰራ ነው። በጋራም ደግሞ ምላሽ የሚሰጥበት ሁኔታ አለ። ጥናት ብቻ አይደለም ምላሽ ለመስጠትም ጭምር በጋራ እየሰራንበት ያለና ክፍተቶች እንኳን ቢኖር እነዛን ክፍተቶች በሙሉ ቶሎ በዚህ በናሽናል ኢሲሲ አማካኝነት ወይም ደግሞ በአስቸኳይ ጊዜ ማስተባበሪያ ማዕከል አማካኝነት ሁሉም ኦንቦርድ ሆኖ መጥቶ
እዛ ጋር ቁጭ ብሎ ያንን ችግር ለመቅረፍ በጋራ የሚሰራበት ሂደት ነው ያለው። ይሄ ነው አሰራሩ። መልካም። ወደ ኮማንደር ልምጣ። ስለ አዲስ አበባ ከተማ እንግዲህ ብዙ ነገሮችን አንስተናል። በተለይ በቅርብ ጊዜያት የሚከሰቱ የዚህ የረደ መሬት እንቅስቃሴዎችና ሁኔታዎች ደግሞ በጣም አስጊ የሆኑ የሚመጡ ይመስለኛል። በቅርብ ጊዜያት ካየነው ሁኔታ አንጻር ለምሳሌ ቀደም ብለው ፕሮፌሰር ሲያነሱ ነበረ እስካሁን ከፍተኛው 5.3 ያካባቢ ነው በሬክተር ስኬል የተለካውና ከፍ ባለ ሁኔታ ደግሞ ቢከሰት ቶታል ዲስትራክሽን ውድመት ሊያስከትሉ የሚችሉ ሁኔታዎች ሊፈጠሩ ይችላሉ። ከዛ አንጻር ለምሳሌ ህንጻዎቻችን የተለያዩ መሰረተ ልማቶቻችን ምን ያክል እነዚህ አይነት ጉዳዮችን ከግንዛቤ አስገብተው የተገነቡ ናቸው? ቀደም እንዳልነው እንግዲህ ትልልቅ መሰረተ ልማቶች ይገነባሉ። ትልልቅ የፌደራል ተቋማት፣ የዓለም አቀፍ ተቋማት ጭምር የሚገኙባት ናት አዲስ አበባ። ከዛ አንጻር ለምሳሌ ህንጻዎቻችን ራሱ አንዳንዴ እንደው የአርክቴክቶች ማህበር እንደዚህ ባለሙያዎች ሲያነሱ እሰማለሁና ህንጻዎች ራሱ ጥራታቸውን በአግባቡ ሳይጠብቁ የሚገነቡ ህንጻዎች ጭምር እንዳሉ ያነሳሉና አሁን ካለው ፖቴንሻል አደጋ ስጋት አንጻር ከተማ በከተማ ደረጃ የሚሰራው ስራ ምን ያክል ነው? ለምሳሌ ህንጻዎችን በተመለከተ ቢያነሱልኝና መሰረተ ልማቶችን በተመለከተ ምን ያክል ነው ያንን ጥራት አሟልተው የሚገነቡት? ጥሩ ነው ጥያቄው፣ ትክክል ነው። ይሄ ያጋጠመም ያለ አደጋ አለ በከተማችን። የህንጻ መደርመስም አደጋዎች እዚህ ከተማ ውስጥ የተከሰተበት የታየበት ሁኔታ ነው ያለው። እንደ ኮሚሽን መስሪያ ቤት እኛ የምንሰራቸው ስራዎች ከሌሎች ሴክተር መስሪያ ቤት ጋር ኤምኦዩ አለን ተቀናይተን፣ ለምሳሌ የመሰረተ ልማት ፍቃድ ቁጥጥርና ግንባታ ሌሎችም አሉ። እነዚህ የምንሰራቸው ወደ 10 15 20 የሚሆኑ ተቋማት ጋር በቅንጅት የምንሰራቸው ስራዎች አሉ። ከተማ ውስጥ ለምሳሌ ህንጻው ሳያልቅ ከስር የንግድ ሱቆች የሚከፈቱበት ሁኔታ ነው ያለው። የሚሰሩበት ራሱ ሴፍቲን ህግ የተከተለ አይደለም። ብዙ ጊዜ ከህንጻ ላይም የተለያዩ የፍርስራሽ እቃዎች እየወደቁ በአካባቢ ላይ የሚጓዝ እግረኛ ላይም እንደዚህ የሚፈጠሩ አደጋዎች አሉ። ይሄን ለመከላከል በደንብ በሪያሊቲም ጭምር ያጋጠመን ጉዳይ ነው። ይሄን ለመፈጸም በኮሚሽናችን የወጣ ደንብ አለ፣ ቁጥር 131 2015 16 አይ ቲንክ። ይሄን የሚያስገድዱ አሉ። አንድ ህንጻ ሲገነባ እንዴት መገንባት እንዳለበት፣ ምን ማሟላት፣ የሴፍቲ ህጎችን እንዴት ነው ማሟላት ያለበት። በነገራችን ላይ የኛ ኮሚሽን መስሪያ ቤት ላይም በዚህ ሙያ ላይ በባህር ዳር ዩኒቨርሲቲ ዲዛስተር ሪስክ ማኔጅመንት ያጠኑ በተለይ ደግሞ ተቋማት ሰርቲፋይ የሚሆኑበት አንድ ተቋም ምን ሲያሟላ ነው ሰርቲፋይ የሚሆነው ወደሚፈልገው የንግድ እንቅስቃሴም ወደ ሌላም መስራት የሚገባው መግባት የሚገባው ምን መመዘኛ መስፈርቶችን ሲያሟላ ነው የሚል ይሄ በደንብ በመስሪያ ቤታችን ክትትል ቁጥጥር የሚደረግበት አግባብ ነው ያለው። ተቋማት ይፈተሻሉ። በተፈተሸው አግባብ ደግሞ ግብረ መልስ የሚሰጥበት ሁኔታ ነው ያለው። ዝም ብዬ ለማንሳት እንደው ካሉት ተቋማት በቅርብ ጊዜ ፈትሸን ወደ 44 የተለያዩ ተቋማት ላይም ኢንዱስትሪዎችንም ሆቴሎችንም ሌሎችንም ጨምረን ሰርቲፋይ የማድረግ ስራ የምንሰራበት ሁኔታ ነው ያለው። ይህን የማያሟሉ ደግሞ ለሚመለከተው አካልም ጭምር እነዚህ ሰዎች ህጋዊ ሆነው ስራውን እንዳይሰሩ እኛም እስከዛ ድረስ የተሰጠን የህግ ስልጣን አለን ማለት ነው፣ በህግ የተደነገገ። ስለዚህ ይህን ለመከላከል በርካታ ስራዎች እየተሰሩ ያሉበት ሁኔታ እንዳለ በኮሚሽን ደረጃ ግንዛቤ ወሰድ ለማለት ፈልጌ ነው። ያው እንግዲህ ቀደም ብለው እንዳነሱት የህግ ማዕቀፍም ጭምር እንደተዘጋጀ አንስተዋል። እንደ ሀገር ደንብ፣ አዋጅ፣ ህግ ማውጣት ችግር የለብንም፣ ግን እነዚህን የህግ ማዕቀፎች ማስፈጸም ላይ እንደ ሀገር ችግር አለ። በዚህ በአደጋ ስጋት ዘርፍ ብቻ ሳይሆን በሌሎችም ዘርፎች እና በዚህ ደረጃ ህግ ካለ ለምሳሌ አሁን እንደው ከዚህ ስቱዲዮ ወጥተን ብንንቀሳቀስ በአዲስ አበባ የተለያዩ አካባቢዎች አሁንም የሴፍቲ ማቴሪያሎችን ያላሟሉ ህንፃ ግንባታዎች ላይ የተሰማሩ ባለሙያዎችን እንመለከታለን። በአንጻራዊነት እንደውም ይሄ የኮሪደር ልማት ብዙ ለውጦችን አመጥቷል ብዬ አስባለሁ። ከዚህ በፊት በተለይ እነዚህ የተለያዩ የመሰረተ ልማቶች ዝርጋታ ሲሰሩ ተቋማት ተቀናይተው ስለማይሰሩ አንዱ የቆፈረውን አንዱ መልሶ የማፍረስ የመሳሰሉ ነገሮች ይከሰቱ ነበረ። በዛ ምክንያት ተቆፋፍሮ የሚቀመጡ መሬቶች፣ ጉድጓዶች ይኖራሉ። ሰዎች በጨለማ እዛ ውስጥ የመግባት አደጋ የማስተናገድ አይነት ሁኔታዎች አሉ። አሁንም በአንጻራዊነት ብዙ ለውጦች ቢኖሩም አንዳንድ አካባቢዎች ላይ እናስተውላለን። ህንፃዎች ጋር ብንሄድም በቅርብ ጊዜያትም የምንሰማቸው ነገሮች አሉ። ከህንፃ ላይ ወድቆ ሌላ መሳሪያ ወድቆበት ጉዳት ደረሰ የሚባሉ ነገሮች አሉ እና የህግ ማዕቀፉ ካለ ለምንድን ነው ተፈጻሚ ማድረግ ያልቻላችሁ? ለምንድን ነው አሁንም አደጋ የምናስተናግደው? ጥሩ። ይሄ ተቀናጅተን ለመስራት ያው እየተደረጉ ያሉ ጥረቶች አሉ። በሚፈለገው ደረጃ ላይ ውጤት አምጥቷል። ፐርፌክሽን 100% አለ ብለን አሁን ላንደመድም እንችላለን። ፐርፌክሽን ባይኖር ወደ ፐርፌክሽን መቅረብ ለምን አልቻለ? ወደዛ ለመሄድ የሚያስችሉ የህግ ማዕቀፎች አጠቃላይ ከሴክተር ተቋማት ጋር የተቋማዊ ቅንጅታዊ አሰራር ተፈራርመን እሱም በየጊዜው እየተገመገመ
የት ላይ ነው ይሄ ክፍተት ያለው በማን ነው ያልተሟላው ይሄን ቀዳዳ ወይም ደግሞ የተፈጠረውን ክፍተት እንዴት ማሟላት አለበት ከሚል የራሱ መድረክም የተዘጋጀ በከፍተኛ አመራርም ጭምር የቅንጅት አሰራር ተቋማትን አስተሳስሮ በቅንጅት እንዴት ተደጋግፈን መስራት እንዳለብን ጭምር የተጀመሩ ስራዎች አሉ። እሱ የተጠናከረ ሲሄድ አሁን የተባለው ችግር በሂደት እየተቀረፈ ሊመጣ የሚችልበት ሁኔታ ነው ያለው። ችግሩ አለ፣ ትክክል ነው። እስካሁንም ከተማችንም እየገጠሙ ያሉ ጉዳዮች እነዚህ ናቸው። ይሄን ለመቅረፍ ግን ኮሚሽናችንም ከሌሎች ሴክተር መስሪያ ቤት ጋር ደንቡም ጭምር ይሄን የሚያግዘን ቀደም ብሎ አልነበረም። ቢልዲንግ ኮድም እንኳን አንድ ህንጻ ሲገነባ ከምን ማቴሪያል መገንባት አለበት፣ በውስጡ ማሟላት ያለበት ሴፍቲ ምንድነው የሚል ለኛም ፓወር የተሰጠበት ሁኔታ ስላለ ቀጣይ እስከ ፔናሊቲም ጭምር ሊያደርስ የሚችል እሱን ኦሬዲ ኤክሰርሳይዝ ለማድረግ ያው እየተጀመሩ ያሉ ጉዳዮች አሉ ማለት ነው። አሁን ለምሳሌ እንዳሉት ህንጻዎች ማሟላት ያለባቸው የሴፍቲ ግባቶች ይኖራሉ። ለምሳሌ የውሃ ቱቦ የመሳሰሉ ነገሮች አሉ ዘመናዊ ህንጻዎች ላይ የምንመለከታቸውና፣ አሁን ለምሳሌ አዲስ የተገነቡ ያሉ ህንጻዎች እነዛን ነገሮች ማሟላታቸውን ክትትል ታደርጋላችሁ? ምን ያክል ቁጥጥር ታደርጋላችሁ? ለምሳሌ አዲስ የተገነቡ ባሉ ህንጻዎች ላይ ይደረጋል። አሁን ላይሰንስድም ለምሳሌ በኮከብ ደረጃም ለእያንዳንዱ ተቋማት ለምሳሌ ሆቴሎችን ባነሳ አንዱ የኛ ባለድርሻ ተቋም ነው። እዛ ላይ ሌሎችም አሉ ይህንን የሚከታተሉ ተቋማት። አንዱ የእኛ ተቋማት ያንን ሆቴል ፈትሾ ለህዝብ አገልግሎት ከመዋሉ በፊት ምንድን ነው የጎደለው፣ ማሟላት ሲገባው ያላሟላው ተግባር ምንድን ነው፣ ይሄ አንዱ ባለድርሻ አካል ነው ማለት ነው። ከዚህ በፊት የነበረው ዝም ብሎ እንደፈለጉ የመስራት ሁኔታ ነው ያለው፣ ማንም ተነስቶ እንደፈለገ የሚሰራበት። አሁን ግን ቢያንስ በተቀናጀ አግባብ ይሄ መልቲ ኤጀንሲ ኮኦርዲኔሽን ሲስተም ተቋማት በቅንጅታዊ አሰራር እኛ ላይሰንስ ያላደረግ ነው ኮከብም ደረጃ ሊያደርስ የሚችል ደረጃ ላይ አይደርስም ማለት ነው። ስለዚህ ብዙ አሁን ከቅርብ ጊዜ ወዲህ ግን እነዚህ ከመመሪያና ደንቡን በማገዝ ወደ ተግባር የገባንበት ሁኔታ ነው ያለው። ቀደም ብለው የተሰሩትንም እየተፈተሸ ቢያንስ መስተካከል የሚገባው ጉዳይ ካለ እንዲስተካከል ይሄ ተነግሯቸው ደግሞ የማይፈጽሙ ካሉ ደግሞ ከፍተኛ የሆነ ቅጣት ሆቴሉም ጭምር ተቋማትም ከአጠቃላይ ስራቸው ሊታገዱ የሚችልበት ሁኔታ እየተፈጸመ ያለበት ሁኔታ ነው ያለው። በተጨባጭ እንደወሰዳችኋቸው እርምጃዎች አሉ? ለምሳሌ በሩብ ዓመቱ አሁን ልታነሷቸው የምትሏቸው ይኖራሉ? አሁን እኛ ፈትሸን ወደ 44 ተቋማት ህጋዊ ላይሰንስድ ያደረግናቸው ተቋማት አሉ። እንግዲህ ካሉ ተቋማት እንግዲህ አዲስ አበባ ላይ ምን ያህል ሆቴል አለ፣ ምን ተቋም ኢንዱስትሪ ብለን ስናስብ በጣም ትልቅ ነው። ሴፍቲ ያሟሉ ብላችሁ ነው ሰርቲፋይ ያደረግናቸው? በቅጣት ደረጃ ለምሳሌ ያላሟልቱን ስ መቅጣት? አሁን እሱ ኦልሬዲ መመሪያችንን አዘጋጅተን ጨርሰን የሚመለከተው አካል ለፍትህ ቀርቦ የሚሰጡ አስተያየቶችን ጨምረን በሚቀጥለው ጊዜ አሁን የምንገባበት ሁኔታ ላይ እንቅስቃሴ ላይ ነው ያለንበት ሁኔታ ነው ያለው። እስከ ማሸግ ድረስ ቅጣትም ጭምር ያለበት ሁኔታ ነው ያለው። ይህም ማዕከል አድርገን ስራዎችን ጀምረን ደንቡ ላይ ያለ እንጂ እስካሁን ተግባራዊ እያደረጋችሁት አይደለም? ገና አልተጀመረም። ኦልሬዲ አሁን የምንገባበት ሁኔታ ነው ያለው። በነገራችን ላይ አሁን እኮ በተለያዩ ጊዜ የሰራተኛና ማህበራዊ ጉዳይ ለምሳሌ የኢሰማኮ የሰራተኛ ማህበራት ኮንፌዴሬሽን የመሳሰሉት በተለያዩ ጊዜ ያወጣሉ። ለምሳሌ ከሰራተኞች ሴፍቲ ጋር ራሱ ተያይዞ ፋብሪካ ውስጥ የሚሰሩ ግንባታዎች ላይ የሚሰሩ ሰዎች መሰረታዊ ማሟላት ያለባቸው የሴፍቲ ማቴሪያልስ አሉ አይደለም? እነሱን ማሟሉ በዛ ምክንያት አደጋ ሲደርስ እንመለከታለን። እና እዛ ላይ በርካታ ስራ የሚጠበቅ ይመስለኛል። ወደፊት ምናልባት በሌላ ጊዜ ስንገናኝ ደግሞ ምን ተሰራ የሚለውን የምናነሳ ይሆናል። ወደ ባህር ዳር ስቱዲዮ እናና እስቲ ከአቶ ብርሃኑ ጋር ደግሞ ቆይታ እናደርግ። በተለይ ቀደም ብለው አቶ ብርሃኑ ሲያነሱልን የነበሩት ሀሳብ ነበረ፣ አደጋ ለመከላከል በክልሉ የሰሩ ያሉ ስራዎች እንዳሉ አንሰውልናል። እንግዲህ ይሄ የአደጋ መከላከል ስራ አሁን በሌላው ዓለም በርካታ ቴክኖሎጂንም የተማረ የሰው ኃይልንም የሚፈልግ ዘርፍ እየሆነ መጥቷል እና ከዛ አንጻር እንደው እንደ ክልል ከበድ ያለ አደጋ ቢደርስ በቴክኖሎጂ የታገዘ እርምጃ ለመውሰድ ወይም ደግሞ አደጋ ለመከላከል እንቅስቃሴ ለማድረግ እና በባለሙያም የተደገፈ ጭምር ለማድረግ ምን ያክል ነው በቴክኖሎጂ እና በባለሙያ የተደገፈ አቅም ያለው የክልሉ የአደጋ ስጋት ስራ አመራር ኮሚሽን? ኦኬ፣ አመሰግናለሁ። አሁን ከተባለው አንጻር ምንድን ነው እስካሁን ድረስ ባለንም የአደጋ ስጋትና የጉዳት መጠን ልክ ተመስርተን ነው ስንሰራ የቆየ ነው እና ከዚህ አንጻር የቀጣይ አሁን አደጋዎቹ እየሰፉ አደጋዎቹ እየዘመኑ ከመሄዳቸው ጋር ተያይዞ በዛ ልክ አደረጃጀታችን የምንጠቀማቸው ቴክኖሎጂዎችና የሰው ኃይላችን በዛው ልክ ማደግ አለበትኝ። እንግዲህ እስካሁን ድረስ ባለው ደረጃ ላይ ቅድም ባልኩት አግባብ አብዛኛው የገጠሩ ማህበረሰብ እስከሆነ ድረስ አብዛኛው ደግሞ አደጋዎቻችን ከዚህ ከክላይሜት ጋር የተያያዙ እና በተወሰኑ ደረጃም ሰፋ ያላሉ ከመሆናቸው ጋር ተያይዞ እስካሁን ድረስ እንደዛ ያለ ነገሮችን አስተናግደናል፣ ይመልሰናል። ግን አሁን ለምሳሌ ከተሞችን ብንወስድ
كدم بتدرجوا أقرب بنيا كلل بزو كتموش علونا من على توانا وانا كتموش لي يتوسّن ويسات على جام ملاش درجات توش شوي يسات ما تفيا أنتم مكينوش لنوري شلالو كذا بزلل لكن بنيا شو كتموش نديو ما عندت أنا تيا ينو بيا ينو برنا يبهر در كتمان موستن بنيا يسوال ما برسوا السفافر በዛ ደረጃ ደግሞ ምላሽ ለመስጠት ያለው የቴክኖሎጂ ተደራሽነትና ሌሎችንን ወስደን ብናይ ከኛም አደረጃጀት ጋር ወስደን ብናይ የኛ አደረጃጀት ግብርና ውስጥ ያለ ነው ከሁሎችንም ከተሞችና በከተማ አስተዳደር ደረጃ ያደጋ ስጋት ምላሽ አደረጃጀትም የሌለው ከመሆኑ ጋር ተያይዞ እነዚህን ነገሮች በሰፋ መልኩ ቢከሰቱ ምላሽ ሊሰጥ በሚችልበት ደረጃ ነው ለማለት ትንሽ ያስቸግራልኝና እሱን ማዘመን ይጠይቃል በቴክኖሎጂ ማዘመን ይጠይቃል በሰዋይል አደረጃጀት ማዘመን ይጠይቃል በላስ በአቅምም የምላሽ አቅምንም በማሳደግ ምላሽ ከመስጠት አቋያ የምላሽ አቅምንም በማሳደግ ማዘመን ይጠይቃል በቀጣይ ከሚመጡት አደጋዎች አንጻር ማለት ነው እኛ እየሰራን ያለነው አሁን ካረንትሊ በዚህ በነባር በደርቅ በጎርፍ በምናም እንደዚህ ያሉ አደጋዎች ሊከሰቱ የሚችሉት እንን ተሳቢ አድርገን እነዚህን ከመከላከል አቋያ ሊደርሱ ከቻሉ ደግሞ ከማቅለል አቋያና ሊደርሱ ከሚችሉ ሊደርሱ የሚችሉ ከሆነ ደግሞ እነሱን ክትትል በማድረግ ተገቢውን ምላሽ በመስጠት እና ተገቢውን ድጋፍ በማድረግ የባሰ የህይወትና የንብረት ቀውስ እንዳይመጣ ከማድረግ አቋያ ነው እየሰራንም አሁን እየተገበርን የሚያለነው ከፍ ካለ ግን በዛ ደረጃ ላይ በሁሉም ደረጃ ላይ ከፍ ብለው መገኘት ያስፈልጋልና ቀድም ባልኩህ አግባብ ሌሎችም ከተሞችም ሌሎቹ አሁን ከባህር ዳር አልፈን የቅርብ ከተማ አስተዳደር እንወሰድና ወረታን እንወሰድ ወረታ በራሱ ደረጃ የሳት ማጥፊያ የለው ብዙ ህዝብ ያለበት ነው ብዙ ማህበረሰብ ያለበት ነው ግን እንደው ሰዓት ቢከሰት እንኳን ካሰፋፈሩም ብዙ ለዛ የተመቸ አሰፋፈር አይደለም ግን ከሰዓት ቢከሰት እንኳን የራሱ ማጥፊያ ኑሮቴ ሊያጠፋበት የሚችልበት አግባብ አይደለም ያለው ከባህር ዳር ተደውሎ ወይም እንደዚህ ነው በትውስት ገና ሄዶ ሊያጠፋ የሚችልውና እንደነዚህ ያሉትንን ታሳቢ አድርጎ አብሮ ከተሞቹ ሲያድጉ ያደጋ ስጋቶቻቸውንም ታሳቢ አድርጎ አብሮ ማሳደግ ይጠይቀናልና ኢቨን ያደጋ ስጋት ፕሮፋይላቸው ራሱ የከተሞች አልተሰሩም በከተማ ደረጃ ላይ ማለት ነው እየሰራን ያለነው አሁን ያደጋ ስጋት ፕሮፋይላቸውን እየሰራን ምን አደጋለባቸው ለምን ምንድነው እነማናቸው ተገላጮች ውስጥ የሚሉትን እየሰራን ያለነ በገጠሩ ወረዳዎች አሉት የከተሞቹ ገና አልተጀመረላቸውም ባህር ዳርን ጨምሮ ማለት ነውና እነዛም ተሰርተው አሁን አብዛኛው ሰው ወደ ከተማ እየገባ ስለሆነ ወደዛም ማደግ ያለበት ይመስለኛል በዛልክም በሚደርሰው አደጋልክም አብረን የምላሽ አቅማችንም ያደረጃጀትም የሲስተም የቴክኖሎጂ አጠቃቀማችንም የዳበረ መሄድ አለበት ብዬ ነው ማስበው ከዚህ አንጻር ማለት ነው መልካም እሺ ወደ ስቱዲዮ እንመለስ ፕሮፌሰር ወደርሱ ልምጣ እንግዲህ ከዚህ ከረደ መሬት ጋር ተያይዞ ያሉ ሰሞንኛ ሁኔታዎች በጣም በርካቶች ላይም ስጋት የፈጠሩ ናቸው እስከ አዲስ አበባ ጭምር መሰማታቸው ደግሞ አንዳንድ ቦታዎች ላይ እንደውም ስመለከት ሰዎች በማህበራዊ ትስስር ገጾች ላይ ሲያጋሩ አንዳንድ ንጻዎች የመሰንጠቅ አይነት ችግሩ ሊያጋጥማቸው ነገር ተመልክቻለሁና ከአዲስ አበባ ባለፈ እንደው በተለይ ይሄ አደጋ በዋናነት በተከሰተበት አፋር ክልል ወይም እንዲህ ፋንታሊ የሚባለው አካባቢና እዛ በአቅራቢያ በሚገኙ አካባቢዎች ላይ ያሉ ነገሮችን ብናነሳ ብያስባለሁ በተለይ በዚህ በስምጥ ሸለቆ አካባቢ ላይ ያሉ ትልልቅ መሰረተ ልማቶች አሉ ለምሳሌ የግድቦች የመሳሰሉ ነገሮች አሉና እንደው ምን ያክል ስጋት አለባቸው ምክንያቱም ይሄን ማነሳው ለምንድነው ለምሳሌ አንድ ግድብ እንመለከት አደጋ ቢደርስበት ከፍተኛ ውሃ ነው የሚይዘው የሆነ አደጋ ቢደርስበት እዛ አካባቢ የሚኖረው ህዝብ ተጠቂ ሊሆንበት የሚችልበት አጋጣሚ ሊከፈት የሚችልበት ሁኔታ ሊኖር ስለሚችል ከዛ አንጻር እነዚህ ግድቦችና መሰል በዚህ ቀጠና ውስጥ የሚገኙ መሰረተ ልማቶች ምን ያክል ስጋት አለባቸው ምንስ ነው እንደ ተነቃቄ በየአካባቢው ነዋሪ መውሰድ ያለበት በጣም ጥሩ ነገር ነው እነሳው አሁን ይሄ እንግዲህ በነገራችን ላይ ሳቡሬ የምትባል ከተማ አለች እዚህ ከሰም ግድብ አጠገብ ብዙ ማትረቅ እና እዚህ አካባቢ ብዙ መሰረተ ልማቶች አሉ የመስኖ ልማት አለ ከሰም ግድብም ብዙ ሩቅ ምትለው አይደለም እና ይሄ መሬት ንዝረቱ የሚሰማበት አካባቢ ትንሽ ከተሞች መንደሮች አሉ እና እዚህ አካባቢ አሁን በህንጻ ውድመት ደረጃ ካየ ነው ሰዎችን በሰዎች ላይ እንኳን አይደለም እነሱ ጋር እዚህ በሌሎችም ከተሞች በትልልቆቹ የሚፈጠረው
የስነ ልቦና ጫና አንድ ሆኖ በኢኮኖሚ ደረጃ ግን በዚህ በህንጻ በማፍረስ ምናምን ያን ያህል አይደለም ግን ለዚያው ነው ቀድም እኛ ከኛ የምትጠበቀውን ስራ ለምሳሌ እየሰራን ነው ክትትል ያደረግነ ነው በየቀኑ በየለቱ በየሰዓቱ ያን ምን ይሆን እንዳለ እየተከታተልን ያለ ነው ቦታው ተለይቷል የት እንደሆነ ሶ እንደ ባለሙያ ቴክኒክ የሚጠይቀውን ሙያ የሚጠይቀውን ነገር እየሰራን ነው ግን እኛ አሁን በአካል እዛ ተገንተን ሰው ምንድነው የተሰማው ምን ፈረሰ ምናልባት ይሄንን የሚሰራ አካል ሊኖር ይችላል በጉዳት ደረጃ ምንድነው ለምሳሌ አዋሽ አርባ የመብራት ፖሎች ሁሉ ወድቀዋል ቤቶች ተሰነጣጥቀዋል እንደዚህ እንደ አሁን ያንዳንዱ አጥቃቅን ጉዳት ስትደመር ምን ጉዳት ደረሰ የሚለው ወደፊት የሚቀመር ይሆናል እና በዛ ደረጃ አልሰራንም ግን በመሰረተ ልማት ስጋት ደረጃ ለዚያም ነው የሚመለከተው የመንግስት አካል ያልኩት ቅድም ከፌደራል ጀምሮ እስከ ወረዳ ያለ በተለያየ እርከን የሚመለከተው የመንግስት አካል በሙሉ ያንን አይኑን ፎከስ አድርጎ ማየት አለበት ለምን የከሰም ግድብ ብዙ ሩቅ አይደለም እሱ ምን ሊያመጣ ይችላል ምናልባት ለምሳሌ ፍልውሃ ታይቷል ለምን እንደው ያ የመሬት መደርመሱ ንዝረቱ በሚፈጠር ጊዜ ከከርሰ ምድር ውስጥ ያለ ድሮ ፍልውሃ ራሱ ይሄድበት የነበረውን መንገድ ይዘጋውና ሌላ መንገድ ፈጥሮ ሌላ ቻናል ፈጥሮ ፍልውሃ ተከስቷል እና ምናልባት የተገነባበትን ማቴሪያል ኮምፕሮማይዝ አድርጎ ያ ዳክሞ አደጋ ሊያደርስ ይችላል እና አይሆንም ከመአለት ሊሆን ቢችል ምን ያህል ተዘጋይተናል የሚለው ነገር በተለይ ዳውን ስትሪም ከግድቡ ያሉ መንደሮች ካሉ ምን አደጋ ሊያደርስ ይችላል ምንድነው ያለው ሁኔታ እዚያ ላይ ራዳራችንን አስተካክለን ክትትል ማድረግ ያስፈልጋል ማለት ነው እና ቅድም በአጽኖት ያልኩት የተለያየ አሁን እዚህ የተጠቀሱ መስሪያ ቤቶች ክትትል አድርገው በቅርብ ርቀት ያንን ማየት መቻል አለባቸው የሚለው ነገር በአጽኖት መናገር ፈልጋለሁ እና ስጋት አለ እንደ ምረት መንቀጥቀጥ ግን አሁን እኛ ምናምነው ዋናው ተንፍሷል ምናልባት ሊመጣ ቢችል የቅልጣለት ሊፈስ ቢችል ነው ከዚያ ወጪ ግን ልክ አዲስ አበባ እንደተሰማው ከዚህ የጎላ የምረት መንቀጥቀጥ ካሁን በኋላ ከዚያ ምንጭ ከዚህ አሁን ከታወቀው ከፈንታሌ ወይም ሳቡሬ አካባቢ ከተፈነሳው ይመጣል ብለን አንጠብቅም ግን ሊመጣ ቢችል ለምሳሌ ምናልባት የቅልጣለት ነው እሱንም ቢሆን በደንብ በቅርብ ርቀት መከታተል ያስፈልጋል ማለት ነው ግን ግዜ ከሰጠኝ ግን አንድ እንትን ማለት ማስመር የፈለኩት ነገር ቅድም ሶስት ነገሮች ማለት ከሌላ ሀገር ተሞክሮ ስናየው በጠቅላላ የዚህ የአደጋ መከላከል ሁኔታ ስናይ የኛ ሀገር በአንጻራዊ እንደውም ለብዙ አደጋ የተጋለጠች ሀገር አይደለችም ግን እንደዚያም ሆኖ የሚገባውን የሚመጥነውን ዝግጅት አደረግን ማለት አይቻልም እና በአይን የሚታዩ ማለት ማንም ሰው ሊያዩ የሚችል የተፈጥሮ አደጋ አለ ያ ማለት በቀላል የስልክ ጥሪ ለአደጋ መከላከል ወይም ለእሳት አደጋ ሪፖርት አድርገው አክሽን ሊወሰድ ይችላል ሌላው በአይን የማይታዩ ግን በሙያዊ ዘዴዎች ሊመዘገብ የሚችል ለምሳሌ መሬት መንቀጥቀጥ ወይም ደግሞ የአየር ንብረት ለውጥ ብሔራዊ ሜትሮሎጂ እንደዚህ እንደዚህ ስለዚህ እነዚያን አይደንቲፋይ አድርጎ የእውቀት ተቋማት ወይም ደግሞ ቴክኒካል ተቋሞችን አይደንቲፋይ አድርጎ እነሱ ለነሱ ኢንስቲትዩት እኔ ማምነው ከዚህ አሁን ካለበት ቁመና በላይ መጠናከር አለበት ብየው ነው ማምነው ለነሱ ሪፖርት በማድረግ አክሽን ያስፈልጋል አያስፈልገውም ስለዚህ የተቋማት ትስስር ይጎላል ይሄም መስተካከል አለበት ሌላው አሁን ሲጠቀስ የአደጋውን ለመቀነስ አሁን ሁሉ ጊዜ በየትኛውም ሀገር ምናየው ስታንድ ባይ የሆነ የጸጥታ አካላት አሉ እና መከላከያ ኃይሎች በየትኛውም ሀገር ሁሉ ጊዜ በተጠንቀቅ አንድ አደጋ ሲደርስ ባላቸው ሎጂስቲክ ያንን ሂዶ የማዳን እንትን ኢንቮልቭ ሲያደርጉና ያለን በሌላ ሀገር ማለት ነው እና ሌላው ገንዘብ አሁን ለምሳሌኛ የመስክ ስራ ምልከታ እናርግ ብለን ብንሄድ ብንሞክር ማለት ነው ያ ተፈርሞ የፊልድ የውሎ አበል ታስቦ ምናምን ቢሮክራሲውን እስክናልፍ ድረስ ክስተቱ ሌላ ጉዳት ያመጣ ይችላል ሌላ ይባስ አደጋ ሊከሰት ይችላል ስለዚህ ይሄ ትኩረት ተሰጥቶት በተለይ እነሱ መስሪያ ቤት በሌሎች ሀገሮች የምናየው ምንድነው ሲቪል ፕሮቴክሽን ሰርቪስስ ይባላል በኦቶሪቲ ደረጃ ወይም በሚኒስትሪ ደረጃ አሁን ጣሊያን በሚኒስትሪ ደረጃ ተዋቀረ ነው በጣም ከፍ ያለ እና ሁሉም የገንዘብ ቋት ወደዚያ ይገባል እያንዳንዷን ሰው ሰራሽነት ተፈጥሮ አደጋ እየተቆጣጠሩ አክሽን መወሰድ ሲኖርበት አክሽን ይወሰዳል አለርት ሌቭሉም ይለያያል እንደገና ደግሞ ግንዛቤ በህብረተሰቡ ዘንድ እኛ ሀገራውን ትልቁ ችግር የግንዛቤ ማስጨበጫ ዘዴያችን ሁልጊዜ ኮሽ ባለ ቁጥር ነው እንደዚህ የምንመጣው እንጂ በሌላ ጊዜ አሁን ይሄ ካንሳንት በኋላ በቃ ምንም ነገር አይኖርም እና ፕሮአክቲቭ የሞን ነገር እና ህብረተሰቡ ያንን መንቀት አለበት በሌላ ሀገር
ህብረተሰቡ ከሳይንቲስቶቹ ያላነሰ ግንዛቤ ስለላላቸው ቻሌንጅ ያረጋሉ። እንደውም ያኔ እንዲብላችሁን አሁን እኮ እንዲሁ ነው የተገኘው። አዎ እንደውም በቅርብ ራሱ እኮ በዚህ አሜሪካ አካባቢ ላይ ተከስተ ያለው ይሄ ወጀብ የመሳሰለ አደጋ ህብረተሰቡ ምን ያክል ግንዛቤ እንዳለው በአለም አቀፍ ሚዲያዎች ጭምር የተመለከተን ነበርና እንደውም ህዝቡ በዛ ልክ ግንዛቤ ባይኖረው ከፍ ያለ አደጋ ይደርስ ነበር እያሉ የዘገቡ ተመልክቻለሁ። አዎ መልካም። እንደው ካለን ሰዓት አንጻር ወደ አቶ ታዬ ልመለስና እንግዲህ በአዲሱ ፖሊሲ ይሄ የአደጋ ስጋት ስራ አመራር ጉዳይ የልማት እቅድ ውስጥም ተካቶ አብሮ እንዲሰራ ትኩረት ሰጥቶት እንደሚሰራ ጭምር ተመላክቷልና በመላሽ ረገድም ደግሞ በቴክኖሎጂ በሰው ኃይልም የማደራጀት እቅድም ጭምር እንዳለ ተመላክቷል። ከዛ ባለፈ ግን መላሽ ላይ አገር በሀገር አቅም ወይም ደግሞ ለምሳሌ አደጋዎች ከተከሰቱ በኋላ አሁን ብዙ ጊዜ ከውጭ እርዳታ የመጠበቅ የመሳሰሉ ነገሮች አሉ። በተፈጥሮ አደጋ ለምሳሌ በድርቅ በጎርፍ የመሳሰሉ አደጋዎች ሲከሰቱና በሀገር ውስጥ አቅም የመሸፈን ትኩረት እንደሚሰጠው ተመላክቷልና ከዛ አንጻር ምን አይነት እንቅስቃሴ ነው ያለው እንደ ሀገር አቅም የመገንባቱ ሁኔታ? በጣም ጥሩ። አሁን በቅርቡ በተሰጠው አቅጣጫ መሰረት ሁሉም የክልል አመራሮች ወይም ደግሞ ኃላፊዎች በተገኙበት ራስን በራስ የመቻል በሚል በራስ አቅም ችግሮችን ለመቅረፍ ጥረት ይደረግ በሚል ሁሉም ክልል ላይ አሁን ችግሮች ቢመጡ እንኳን ለመቋቋም የሚያስችል ነገር ማድረግ አለብን በሚል አንድ አመት ሆኖናል። ለዚህ ጉዳይ እንግዲህ ክልሎችን በራሳቸው የእርሻ ቦታ ወስደው በራሳቸው ግብዓት እንትን ብለው እያረሱ ያሉበት ሁኔታ አለ እና ይሄ ደግሞ በከፍተኛ አመራሩም ጭምር እየተገመገመ በየሳምንቱ የሚወርድ ነገር አለ። ይሄ የሚጠቅመው ለምንድን ነው? አንድ አደጋ በሚከሰት አንድ ወረዳ ላይ አደጋ ቢከሰት ላይ ድረስ መጠየቅ ሳያስፈልግ በዛው ወረዳ ውስጥ እነዚህን ተጎጂዎችን ተደራሽ ለማድረግ የሚያስችል አቅም ለመፍጠር ነው። እዚህ አሁን እንደውም ምርቱ ተመርቷል እየተጠበቀ ያለው የማከማቻ ቦታና እንዴት ሊደረግ የሚለው ሁኔታ ነው። ኦልሞስት በሁሉም ክልሎች ላይ በሚባል ደረጃ አሁን ራስን በመቻል ደረጃ አዝመራው እየተዘራ ያለበት ሁኔታ ነው ያለው። ከሁለት ክልሎች በስተቀር የመኸር ወይም ደግሞ የበልግ አዝመራቸው ሰዓት ስላልሆነ ብቻ በቀጣይ የሚያርሱ ሲሆን፣ ሌሎቹ ግን አዝመራቸውን ዘርተው ይህንን የመጠባበቂያ ክምችትን የመያዝ ሁኔታ ተጀምሯል። ኦልሬዲ በዚህ መልኩ ምላሽ ያገኛል ነው የሚለው። ቅድም ሲነሳ ከነበረው አንድ ነገር ላይ ባለሙያ አሁን በእኛ በኩል አሁን በዚህ ሳምንት በዚህ ሰዓት ራሱ ባለሙያ ልከናል። የተውጣጡ ባለሙያዎች በዚህ በአፋር አካባቢ ያለውን ችግር ለማየት ጉዳትና ውድመቱ ምን ያህል ነው፣ ተደራሽም ለማድረግ ኢንተርቬንሽን የሚያስፈልግ ከሆነ ለማድረግ በአሁን ሰዓት ራሱ እዚህ አፋር አካባቢ ሄደው ባለሙያዎች ያለውን ሁኔታ እያጠኑ ያሉበት ሁኔታ አለ። ከዛ አካባቢም ላይ ስጋት ካለ የሰጉ ወገኖችን እንዲወጡ ለማድረግ ከክልል ጋር በመቀናጀት ከላይን ሚኒስተር ጋር በመቀናጀት እየተሰራ ያለ ሁኔታም አለ። ከዚህ በተጨማሪ ቀደም ወንድሜ ከክልል አማራ ክልል ላይ የክልል መዋቅር በተመለከተ ትንሽ ለአሰራር ወጥነት ያስቸግሮናል የሚል ነገር ሰምተናል። ይህንንም በተመለከተ ከፍተኛ አመራሩ ባለበት የሁሉም ክልል አስተዳዳሪዎች ባሉበት በጠቅላይ ሚኒስትር ቢሮ ላይ አመራር ተሰጥቷል። ወጥ የሆነ መዋቅር እንዲዘጋጅ አደጋ መከላከል ተጠሪነቱ በቀጥታ ለክልሉ ርዕሰ መስተዳደር አሁን እዚህ ጋር እኛ ጋር ተጠሪነታችን ለጠቅላይ ሚኒስትር ቢሮ እንደሆነ ሁሉ በየክልሉ ደግሞ ያሉት የአደጋ ስጋት አመራር ኮሚሽነሮች ተጠሪነታቸው ለርዕሰ መስተዳደራቸው፣ በዞን ያሉት በዞን ርዕሰ መስተዳደር፣ በወረዳ ያሉት በወረዳ ርዕሰ መስተዳደር በኩል ተጠሪነት ሆኖ ተደራሽ እንዲደረግ። ምክንያቱም በአንድ መስሪያ ቤት ስር ተወሽቆ ካለ ለአደጋው ምላሽ ለመስጠት አስቸጋሪ ሊሆን ስለሚችል ነው፣ ቢሮክራሲም ስለሚኖረው። ይሄ ነው እየተደረገ ያለው። በዚህ መልኩ እንግዲህ ስራዎችን ጀምረናል፣ እየሰራን ያለንበት። በጣም ጥሩ። ምናልባት የክልሎችን አቅም ከማደራጀት ጋር ተያይዞ በቅርቡም አርባ ምንጭ ላይ ከዩኤስኤድ ጋር ይመስለኛል አይደል ክልሎችን አቅም ለማጎልበት የሰሩ ስራዎች እንዳሉ አውቃለሁ። ግን ቀደም ብሎ ፕሮፌሰርም እንዳነሱት በሌሎች ሀገራት ካለው አቅምና በቴክኖሎጂም በሌሎች ነገር ራስን የማደራጀት አንጻር የእኛ ሀገር የሚደርሰውንም አደጋ በተጨባጭ እያየን ስለሆነ ብዙ ስራዎች የሚጠብቁን ይመስለናል። ወደ ማጠቃለያው እየመጣንን ኮማንደር ወደ እርስዎ ልምጣ። እንደው ግንዛቤ ማስጨበጥ ላይ ምን ያክል ነው እንደ ከተማ የሚሰራው? ግንዛቤ ማስጨበጥ ሲባል በነገራችን ላይ አደጋ ቀጠና ውስጥ ያለውን ሰው ማስጨበጥ አለ፣ ወይም ደግሞ ተጋላጭ የሆኑ ሰዎችን ግንዛቤ እንዲኖራቸው ማድረግ አለ። ከዛም ባለፈ ለምሳሌ አሁን ቀደም ብዬ የህንፃ ጉዳይን አንስቻለሁ። ህንፃ የሚያስገነቡ ኮንትራክተሮችን ሰብስቦ እኮ
የምታሰሯቸው ባለሙያዎች የሴፍቲ ማቴሪያል አሟሉላቸው ይሄ አደጋን ለመቀነስ ትልቅ ሚና አለው ብሎ ማወያየትም ግንዛቤ ማስጨበጥ ነው በያስባለውና በዛ ረገድ እንደው ምን ያክል እየሰራችሁ ነው ከባለድርሻ አካላት ጋር አጠቃላይ ጥሩ በዚህ ጉዳይ ላይ ያው በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ይሄ በመድረኮችም ራሳችን በሚናዘጋጃቸው መድረኮች በሌሎችም ጭምር እንግዲህ እንደሚታወቀው አዲስ አበባ ውስጥ 11 ቅርንጫፍ ጽፈት ቤት ነው ያለን በቅርብ አንድ ጨምረናል ማለት ነው የካ እስካሁን 10 ነበሩ እኛ በጥናታችን ወደ 36 ቅርንጫፍ ጽፈት ቤት አዲስ አበባ ያስፈልጋታል ነው ቀደም ብለን ባስጠናነው ጥናት 36 ቅርንጫፍ ጽፈት ቤት አዲስ አበባ ያስፈልጋታል ሷ አሁን በነገራችን ላይ ኮሚሽን መስሪያ ቤታችንም አሰራሩን ለማዘመን ሪፎርም የጀመረበት ሁኔታ ነው ያለው አጠቃላይ ሰው ኃይል የምላሽ አቅማችን በተለይ ደግሞ አሁን ከተማው ያደገ ከመምጣቱ እየተፈጠሩ ያሉ አደጋዎች ከዘመናዊነት ካናኗር ከስልጣኔ ጋር ታይዞ በርካታ አደጋዎችም ያደጋ ቅርጽና መልክ ይቀያየራል ሰው ይሄን ሊመጥን የሚችል አደረጃጀትም እዛው ጎን ለጎን እየሰራን ያለንበት ሁኔታ ነው ያለው ግንዛቤ እንግዲህ በተለያዩ አማራጮች እየተጠቀምን ህዝቡን የማንቃት የማስተማር በተለያዩ አውደ ራይ ጭምርም እያዘጋጀን መድረኮች እያዘጋጀን ይሄ በመሰዳደር ራሱ በየቅርንጫፉ ያለው አመራር ባለሙያ በአካባቢው ካለው የአስተዳደር አካላት ጋር ቅንጅት በመፍጠር ህዝብን የማንቃት የማስተማር ስራዎች ቦታው ላይ አንደኛ ኦን ዘ ስፖት ለአደጋው ተጋላጭ የሆነውን ሰው እንዲህ አይነት አደጋ ቢያጋጥም ራሱን እንዴት ነው መከላከል ያለበት ማታ ቢሆን ሌሊት ቢሆን ከዛ እንዴት ነው ኢቫኩዌት ማድረግ ያለበት የሚለውንም ጭምር በጠበበ መድረክ እንደገና ደግሞ በጣም ሰፋፊ መድረኮች እየተዘጋጁ ሚዲያም ጭምር አለን እኛ ከአዲስ ሚዲያ ኔትወርክም በተለያየም ለህዝቡ በራሪ ወረቀትም ጭምር አዲስ አበባ ውስጥ እየገጠሙ ያሉ አደጋዎች ምንድናቸው እንዴት ከዚህ ራሱን ማዳን አለበት የሚለውንም ጭምር በርካታ ስራዎች እየተሰሩ ነው ይሄ የሚፈለገው አድሬስ ሆነናል የሚል ድምዳሜ ላይኖር ይችላል ብዙ ስራ መስራት አለበት ግን ይሄ ኮሚሽኑ ይሄን ስራ እየሰራ ያለበት መሆኑ ያው መታወቅ አለበት የሚል እንዳሉት ነው ግን እንደው ቀደም ብለ ፕሮፌሰርም ትኩረት እንደሰጡት ከተማዋ ካላት ማዕከልነቷ ማንጻር ካሉ መሰረት ልማቶችም በጣም ከፍተኛ ቁጥር ያለው ህዝብ እንደሚኖርባትም ብዙ የግንዛቤ ስራዎች ይፈልጋሉ በያስባለው ደንቦችን የህግ ማቀፎችን ከማዘጋጀት ባለፈ ደግሞ ተግባራዊ እንዲደረጉ ማድረግ በጣም ጠቃሚ ነው በያስባለው ለምሳሌ እንግዲህ በንንቀሳቀስ ብዙ ችግሮችን ስለምናስተውል ለአደጋ አጋላጭ የሆኑ ነገሮችን ስለምናስተውል ብዙ የቤት ስራዎችን እንደወሰዳችሁ ተስፋ አደርጋለሁ ከዚህ ፕሮግራም እንደው ወደ የመጨረሻ ላርገውና ወደ አቶ ብርሃኑ ልምጣ ምናልባት በክልል ደረጃ ያሉ ሁኔታዎችን ሲያነሱልን ነበርና ቀጣይ እንግዲህ አሁን የክረምት ጊዜ አብቅቷል የበጋ ጊዜ ይመጣል በተለይ ደግሞ ከበጋ ጊዜ ጋር ተያይዞ ደግሞ ድርቅ መሳሰሉ ነገሮች ተደጋጋሚ በሀገሪቱ የሚከሰቱ ሁኔታዎችም ስለሆኑ እንደ ክልል እንደው የአደጋ መከላከል አቅምን ለማጎልበት ለማጠናከር በቴክኖሎጂ በሌሎች ረገዶች ለማጠናከር ምን ታቅዷል በቀጣይ ምን አስባችኋል በክልል ደረጃ በክልል ደረጃ እንግዲህ አሁን ክረምቱ ወራት አብቅቷል ይልከ ነው ስለዚህ የቀጣዩንን ያደጋ ስጋቶች ግምገማ ላይ አሁን ባለፈው አመት የደረሱ የጎርፍ አደጋዎችንም ግምገማ ላይ ባለፈው አመትም የተደረጉ ያደጋ መከላከል ስራዎችም የምትተኑ ውጤት አይተናልኝና ይሄን ታሳቢ በማድረግ በዚህ አመትም በዚሁ ፌስ በዚሁ ተመሳሳይ መልኩ አንዳንድ ከፍተኛ ያደጋ ስጋት ያለባቸውን የጎርፍ አደጋ ስጋት ያለባቸውን አካባቢ መርጠን ከዚህ ወራት ጀምረን አሁን ጥናቱን ጨርሰናል ለይተናል የተወሰኑ አካባቢዎችን ለይተናል ከነዛ ውስጥ በጣም ከፍተኛ ጉዳት ሊያደርሱ ይችላሉ ብለን የለየናቸውን አካባቢዎች በተመሳሳይ መልኩ የጎርፍ አደጋ ማቅለያ ስራዎችን የፊዚካል ስራዎችን እንሰራለን አሁንም ቢሆን ማለት ነው ከዛ ውጭ በቀጣይ አሁን እንግዲህ በክረምቱ ምክንያት ድርቅ የተከሰተባቸው ወይም ደግሞ ከዚህ ከክላይሜት ጋር ተያይዞ እና ከሰብላቸው ጋር ተያይዞ ያሉትን ችግር የተከሰተባቸውና የምግብ ፍላጎት የአስቸኳይ ምግብ ፍላጎት ያለባቸው የህብረተሰብ ክፍል ካሉ እነሱን ጥናት እናደርጋለን ቅድመ ዝግጅት እናደርጋለን እንቀምራለን ከዛ በተመሳሳይ መልኩ ድጋፍ ለሚያስፈልጋቸው ድጋፍ ለማድረግ እንሰራለን እንግዲህ የድርቅ ስራ የድርቅ በዘላቂነት ለመመለስ እንደሚታወቀው ይሄ በጣም በሰፊ በታቀድ ያለበት ነው በብዛት የመስኖ ላይ ታሳቢ ያደረገ ወይም የላይብልዳቸውን በሌላ ላይ የመመስረት ስራ ስለሚኖር ሰፊ ሀብትም ሰፊ አቅምም የሚጠይቅ ስለሆነ እሱ በተወሰነ ጊዜ በአንድ አመት በሁለት አመት
የሚመለስ ላይሆን ይችላል እንደነዛ ያሉት ግን እኛ ችግር ያለባቸውን የድርቅ ጉዳት በተነሳ ቁጥር በትንሹም ቢሆን የድርቅ ችግር ሲከሰት በያመቱ ችግር ሊከሰትባቸው የሚችሉ አካባቢዎች የትኞቹ ናቸው የሚሉትን ኦሬዲ የተለዩ ናቸው እነዛ አካባቢዎች ኢንተርቬን ማድረግ የሚያስችልበት ሁኔታ ደረጃ ላይ ደርሰናልና እሱን ሰርተናል እሱ በሌሎቹ የፕሮግራሞች ወይም የልማት ስራዎች በዘላቂነት መመለስ ያለባቸው ናቸው ከሌሎቹ አንጻር የቀደም ከተነሱት ከመዋቀር ከእንደዚህ ያሉ ነገሮች ጋር የተጀማመሩ አሉ እነሱን መሰረት አድርገን ወደ ማጣናቀቁ ስንሄድ ኢንክሉዲንግ የቴክኖሎጂ አጠቃቀማችን ያደገ ሲሄድ በካሁን ካለንበት አቅም ከፍ ብለን እንገኛለን ብለን ነው እናስበውና ይሄን ያደረግነና ያለን ስፔሲፊካሊ ግን አሁን የጎርፍና የመሬት መንሸራተት ስለሆኑ ችግሮቻችን በብዛት እየተከሰቱ ያሉት እነሱን መሰረት አድርገን ግን በዚህ አመት ቀድመን ሰርተን በተወሰነ ደረጃ ችግሩን እናቀላለን ብለን ያሰብነው በዘላቂነት ግን ቀድም መጀመሪያ ላይ ሲባል እንደነበረው የተፈጥሮ ሀብት ስራዎቻችን ናቸው ዋናው ምላሽ መስጠት የሚችሉት እና የመሬት አጠቃቀማችንን መሬት ለየትኞቹ ምን አይነት አጠቃቀም ነው መሰራት ያለበት የሚለውን ነገር በዘላቂነት መፍትሄ ሲያገኝ እነዚህ የጎርፍ የመሬት መንሸራተቶችም ቢሆን በዚህ መሬት መንሸራተት ይባላል እንጂ አብዛኛው የአፈር እንዳለ ነው የሚንሸራተተውና እሱ ደግሞ ከመጋለጥ ጋር የተፈጥሮ ሀብቶ ከመጋለጥ ጋር የተያያዙ ስለሆነ እነሱ እየጨመሩ በሄደ ቁጥር ይሄ ስጋትም እየጨመረ ነው የሚመጣና በዘላቂነት ለመመለስ የመሬት አጠቃቀም ስራችን የመሬት አስተዳደሩ ሳይሆን አጠቃቀሙ ላይ በተለይ ሰፊ ስራ መስራት እንደሚጠይቀን ነው እኛ የምንረዳውም የምናስበውም ስለዚህ በዚህ ዙሪያ ላይ ከተሰራ የተወሰነ ነገር በዚህ እናቀላለን ብለን እናስባለን በአዲስ ደግሞ ከክላይሜት ጋርና ከቴክኖሎጂ ጋር ተያይዞ የሚመጡትን ደግሞ እያዘመነ መሄድ እንደሚጠይቀን ታሳቢ አድርገን ያው ጅምሮች አሉ ገና ማደግ ያለባቸው ናቸው ብለን ነው የምናስበውና በዚህ ደረጃ ላይ ነው ያለው በጣም ጥሩ አመሰግናለሁ እንደ ፕሮፌሰር አጠራ አድርገው እንዲያነሱልኝ ፈልገው በቅርብ እንግዲህ የተከሰተው የርዕደ መሬት ምን ያክል ሰውን እንዳደናገጠ ድንጋጤው እንደከተተ ተመልክተናልና እንደው መደናገጡ ምናልባት ያልተለመደ ነገር ስለሆነ ድንጋጤው ሊፈጠር ይችላልና ከጥንቃቄ አንጻር ግን ምንድነው ህዝቡ ማወቅ ያለበት ጥንቃቄስ ማድረግ ያለበት የሚለውን እንደማጠቃለያ ብናነሳ በጣም ጥሩ እንግዲህ ቀደም ያው ቢዩ አለሁኝ አዲስ ክስተት ለኛ አብያለሁ ለኛ ይሄ የቀን የለት ከለት ክስተታችን ነው እና በየቀኑ የሚፈጠሩትን ስመዘግብ 4.8 ምን ስናል አፍር ውስጥ አፈረከበ የሚፈጠረውን ሁሉ ጊዜ ለኛ አዲስ ነገር አይደለም ግን ይሄ በብዙ ከተሞች ስለተሰማ ከፍተኛ የሆነ የመደናገጥ ነገር ነው የተፈጠረው እና እኔ በፖዚቲቭ መልኩ ማያው አሃ ለካ እንዲም አለ ከኮሚኒቲው ከህብረተሰቡ ጀምሮ ውሳኔ መስጠት እስከሚያስፈልገው የመንግስት አካል ድረስ ለካ ይሄ ዋርኒንግ ዶል ነው እና ምን መደረግ አለበት የሚለውን እንዳልኩት አንደኛ የግንባታ ኳሊቲን በያለው ቀደም የህንጻዎችን ከተማ የሚኖር ከሆነ እና ወደፊትም እንደገና ሪትሮፊቲንግ የሚባላል ኦልሬዲ የተሰሩ ቤቶች እንደገና ሪቪዚት አድርጎ የማጠናከር ነገር ይኖራል ሊከሰት ቢችል ህብረተሰቡ ማድረግ ያለበት አሁን አንድ ሰው ሜዳ ላይ ቢሆን መሬት ተከፍታት ውጠው ምንም የሚያስደነግጠው ነገር መኖር የለበትም ግን ፎቅ ላይ ቢሆን ህንጻ ላይ ቢሆን ወዲያው ቅጽበታዊ ውሳኔዎችን አለመወሰን አለመደናገጥ ብዙ ጊዜ እንደውም ጉዳቱ በዚያ ከመደናገጡ አንጻር የሚመጣው ነው ጉዳት የሚሆነው ስለዚህ አሁን ህንጻው እዚህ ውስጥ አሁን ብንሆን ብዙ ጊዜ ብዙ ቢሞች የሚገናኙበት ኮርነር አካባቢ አሁን ሆሳና አንድ ጊዜ ሄደን ያየነው ምንድነው ጉዳት የደረሰበትን ህንጻ ስናይ መሃል ላይ ነው መሃል ላይ ምንም አይነት ሪንፎርስድ የሆነ ስትራክቸር ስለሌለው የተደረመሰው እዚህ ጋር ነው እና እንዲህ ድንኳን የመስራት ወደ ጠርዝ አካባቢ ከዚህ አሁን አንድ ቢም ይመጣል ከዚህ አንድ ቢም ይመጣል የቨርቲካል ቢም አለ እነዚህ በሙሉ በብረት የተጠናከረ ስለሆነ ይሄ ከተደረመሰ እዚያች አካባቢ ድንኳን መሰል ነገር ጊዜያዊ መጠለያ የመስራት እድል ይኖረዋል ማለት ነው እኔ ከፋ ነገር ይመጣ ማለት ነው ሌላው ጠረጴዛ ምን ይባላል ጠረጴዛ ስር የመግባት ለምሳሌ መለስተኛ ድንጋይ ቢወርቅ እዚያውን ቢገባ መለስተኛ ፍርስራሽ ቢሆን ይሄ ሊያድነኝ ይችላል እንጂ ዘላቂ ላይሆን ይችላል ግን ይሄ የራሱ ፕሮቶኮል አለው ወደፊት በማስገንዘቢያ ሚዲያ ለህብረተሰቡ ስናስተምር ምን መደረግ እንዳለበት እንደውም ካሪኩለም ድረስ ማለት ነው ትምህርት ቤቶች አሁን የጃፓን ህጻናት የካሪኩለሙ አካል ነው ምን መደረግ እንዳለበት በየቀኑ በየሰዓቱ የሚከሰት ነገር ስለሆነ ከዚያ ጋር ነው አስተምረው ራሳቸው ነቅተው የሚኖሩትና
እኔ አሁን መደናገጡን በፖዚቲቭ መልኩ ማየው ለወደፊት ሰው እንዲህ ማይነት ነገር አለ የሚለውን ጥንቃቄ እንዲወስድ ነው። ከዚያ ወጪ ግን ማንበብ ቅድም ያልኩት ምንድነው የኮሚኒቲ ሳይንስ ህብረተሰቡ ማንቀት ዋናው ኮዚያ ትልቁ ኃይል ያለው ህዝብ ውስጥ ነው። ህዝቡን ካስተማርከው ካስረዳው ከነቃ ቅድመ ጥንቃቄ ማድረግ ያለበትን ነገር ይወስዳል ማለት ነው። እና ኮሚኒቲ ሳይንስ እንዲዳብር ማድረግ። ሌላው ግን እነዚህ የተዘረዘሩ የተፈጥሮ አደጋዎች ሁሉ በሙሉ ከሳይንስ የመጡ ናቸው እና ሳይንስ መር የሆነ አክሽን መውሰድ ያስፈልጋል። በዚህ ሁላምከ በጣም አመሰግናለሁ። ሰዓታችን እንግዲህ እዚህ ጋር እንድንቋጭ አስገድዶናል። በጣም በርካታ ሐሳቦችን አንስተናል። ያው ካለው ተጋላጭነት አንጻር እንደ ሀገር ብዙ ስራዎች ተጠብቁናል ብዬ አስባለሁ። እንደ አዲስ አበባም በፌደራል ደረጃም ብዙ ስራዎች የቤት ስራዎችን ወስደዋል ብዬ አስባለሁ የስራ አመራሮቹና ጥሩ ውይይት እንዳደረግ ነው ተስፋ ማደርገው። እዚህ መጣችሁ ሐሳባችሁን እንዲሁም ደግሞ ከውቀታችሁም ጭምር ስላጋራችሁን በጣም አድርጌ ነው ማመሰግነውላችሁንም እንዲሁም በባህር ዳር ስቱዲዮ የሚገኙትን አቶ ብርሃኑንም ጭምር ማለት ነው በጣም አድርጌ ነው ማመሰግነው። ክብሯን ተመልካቾች የዛሬው ዳጉ ውይይት የተከታተላችሁትን ይመስል ነበረ። በተለይም ደግሞ በኢትዮጵያና እንዲሁም በክልሎች በተለያዩ ክልሎች ያለው የአደጋ ስጋትና የመከላከል አቅም ከዛም ባለፈ አደጋ ከተከሰተ በኋላ ደግሞ የምላሽ ሁኔታው ምን ይመስላል በሚሉ ጉዳዮች ላይ ትኩረት አድርገን ያደረግነው ውይይት ይህንን ይመስል ነበረ። አብራችሁን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን የመራሁ እኔ ብሩክታዬ አብሬያችሁ ቆይታ አድርጌያለሁ። በሌላ ዳጉ እስከምንገናኝ በያላችሁበት ተነስተን